يا وسط أهلنا هايل دبك عمرون مقلت با دكتور جوزيف مورفي بيتش دي ترجم سرافائيل قرما يا وسط أهلنا هايل با تيديل تيوب تزاقايش تويك الربه دمتس مصحاف أوديو بوك مصحاف بدمت ود أدماج تملكاتو تشاتشن أبراتشون سلوناتشون نامسكنا لن ለቻናላችን አዲስ ከሆኑ የሰብስክራይብ በተኑን መጫን አይርሱ። በየጊዜው የምንለቃቸው አዳዲስ መጻሕፍት አዳዲስ ቪዲዮዎች በቅድሚያ እንዲደርሱ የደውል ምልክቱን መጫን አይርሱ። በተጨማሪም ላይክ ኮሜንት ሼር ማድረግ አይርሱ። እናመሰግናለን። መልካም ቆይታ። የውስጥ ህሊና ኃይል መግቢያ يمتعف بهوت وست تعم رأي لوت انديت ليامت ايجلال بالم زوريا بالو بمان نيوم ماهب رأي مدب بميكات تتوسوو جلو يوت لاي تعم رسفت رأي جاللو يوست اهلينان هايل كتتكم كبت بان تم يوت تعم ريكستال يزوت راستساسبه اتعفن تاك راسي مونهن ماستمارنو يزي متعف وان نالما سو يميونو يمياسبونونا ملاشوچون تاوقاچوالله አንዱ ደስተኛ ሲሆን ሌላው ለምን ተከፋ ይሆናል አንዱ ሀብታም ሌላው ደሃ ኑሮው በችጋር የተተበተበ ለምን ይሆናል አንዱ በፍራትና በስጋት የተቆራመደ ሌላው ደግሞ በእምነትና በራስ መተማመን የተሞላ ለምን ይሆናል አንዱ የተሳካለት ሌላው ደግሞ ሁሉ ነገር የሚከሽፍበት የሚሆነው ለምን እንደው አንዱ በቀላል በሽታ ሲሞት ሌላው ለምን አይድኑም ከመባሉ ህመሞች በቶሎ ያገግማል ኢሞራላዊና ሃይማኖት የለሽ የሆኑ ሰዎች የሚበለጽጉትና ጤናማ የሚሆኑት ለምን እንደው ለነዚህ ጥያቄዎች በአምሮህም ሆነ በውስጥ ህሊና ምላሽ ታገኝላችኋለህ በሚገባ ለዚህ መጽሐፍ መዘጋጀት ምክንያቶች ከላይ ለተዘረዘሩትና ሌሎች ተዛማጅ ጥያቄዎች መልስ ለመስጠት ነው መጽሐፉ የተሰናዳው ስለ አምሮአችን ሃያልነት በተቻለ መጠን ቀላል በሆነና በሚገባ ቋንቋ ለማስረዳት ሞክር ያለው ይህን መጽሐፍ የሚያነብሰው በመጽሐፉ ውስጥ የተጠቀሱትን ቁም ነገሮች በሚገባ መርምሮና አገናዝቦ ፍሬ ነገሩን እንዲረዳ አሳስባለሁ ይህ ሲሆን ከግራ መጋባት ከችግር ከሐዘን ከውድቀት ሊያነሳ የሚችለውን ተአምራዊ ኃይል መጠቀም እንደምትጀምር ይስማኛል ይገባኛልም ይህ ተአምራዊ ኃይል የተተበተብክበትን ችግር ይፈታልሃል ከትክክለኛ ስፍራ ያደርሳል ንጻነትን ደስታን የአምሮ ሰላምን ያጎናጽፋል ይህ ተአምራዊ የውስጥ ህሊና ኃይል ከህመም ይፈውሳል ይህንን ተአምራዊ ኃይል መጠቀም ስትችል ቅዱስ ጳውሎስ የእግዚአብሔር ልጆች በመሆን እንደሚገኝ የገለጸውን ስብሐት የተሞላበት የንጻነት ህይወት መምራት ትጀምራለህ تأمر فتاريون حايل غبيراوي مدرج ما منجد قلاوي مدان لوست اهلنا جن حايل النت يبلت اصامانيو مكنياتنو كارباولت تامتات بفيد ساركوما كتبالة عدقنيا بشتا فترو بميانورين وست اهلنا اي حايل عماكاين النت مدان چيال لو يتتكم كبت يمدان زدي بزيمس عاف بزرزر يكربسيون ሌሎችም የተቀበረውን የውስጥ ህሊናቸውን ያልተገደበ የማዳን ኃይል እንዲረዱና ለውጥ ሊያመጣላቸውም እንዲያምኑ እንደሚረዳምናለው ጥንታዊው አባባልስ ሐኪም ቁስሉን ያሽጋል የሚያድነው ግን እግዚአብሔር ነው አይደል የሚለው በአግባቡ ከጸለይክ ተአምራትን ታያለህ ሳይንሳዊ ጸሎት በሳይንሳዊ መንገድ ለአንድ ዓላማ አምሩና ውስጥ ህሊና ህብር ፈጥረው የሚዋሃዱበት ነው የመጽሐፍ በአንተ ውስጥ ያለውን ገደብ የለሽ ኃይል ልጓማ በጅተለት በህይወት የምትፈልገውን ለማግኘት ያስችልሃል ደስታ የተሞላበት የተላ ህይወት ነው የምትፈልገው ስለዚህ በዚህ መጽሐፍ ምዕራፎች ውስጥ የቀረቡትን የውስጥ ህሊና ተአምራት በጥንቃቄ መርምረህ ተረዳ ጸሎት ለሁሉም ውጤታማ ጸሎት እንዴት እንደሆነ ታውቃለህ ከጸለይክ ምን ያህል ጊዜ ሆኗል በድንገተኛ አደጋ ጊዜ ችግር ሲገጥምህ በህመም ስትወድቅ ሞት ሲቃረብ ጸልይ ዕለታዊ ጋዜጦችህን አንብባቸው እስኪ
በማይድን ደዌ ለተለከፉ ህፃናት ለዓለም ህዝቦች ሰላም እንዲሆን በማዕድን ማውጫ ጉድጓድ ውስጥ ለተቀበሩ ሰራተኞች ደህንነት ጸሎት እንደተደረገ ይዘግባሉ። ኋላ ላይም ማዕድን ቆፋሪዎቹ ሲጠርፉ እንዲህ ባለ ሁኔታ እንዳይሞቱ ሲጸልዩ እንደነበረ ይገልጻሉ። በርግጥም በችግር ጊዜ ጸሎት መታደጊያ ነው። ነገር ግን ጸሎት የህይወት አንድ አካል እንዲሆን ችግር እስኪገጥምህ ድረስ መጠበቅ የለብህም። በስራዬ የተነሳ ሰዎች ተግባራዊ የሚያደርጓቸውን የተለያዩ የጸሎት አቀራረቦችን ለማጥናት ችያለሁ። በገዛ ህይወቴም የጸሎትን ኃያልነት ተገንዝቤያለሁ። እንዲሁም ከጸሎት መልካም ውጤት ማግኘት ከቻሉ ሰዎች ጋር በቅርበት ሰርቻለሁ፣ ተነጋግሬያለሁ። ብዙ ጊዜ ችግር የሚሆነው ለሌሎች እንዴት መጸለይ እንዳለባቸው መንገሩ ነው። በችግር ውስጥ ያሉ ሰዎች በአግባቡ ለማሰብና ሚዛናዊ ሆነው ለመተግበር ይሳናቸዋል። እንዲህ ያሉ ሰዎች ለመከተልና ለመተግበር ቀላል የሆነ ቀመር ነው የሚያስፈልጋቸው። የመጽሐፉ ልዩነት። የዚህ መጽሐፍ ልዩነቱ መሬት ላይ ወርዶ ተግባራዊ መሆን መቻሉ ነው። በዕለት ተዕለት ህይወት ውስጥ ተግባራዊ የምታደርጋቸው ቀላልና ጠቃሚ ዘዴዎች ቀርበውልሃል። እነዚህን ቀላል ዘዴዎች በዓለም ዙሪያ ላሉ ሰዎች አስተምራለሁ። በቅርቡ ደግሞ በሎስ አንጀለስ ከሁሉም የእምነት ተቋማት ለተውጣጡ ሰዎች ከመጽሐፉ የተቀሰቀሰ ልዩ ትምህርት ሰጥቻለሁ። ብዙዎቹ እስከ 200 ማይል ርቆ ከሚገኝ አካባቢ እየመጡ ነበር ትምህርቱን የሚከታተሉት። የመጽሐፉ ልዩ ገጽታዎች የሚገልጡልህ ብዙውን ጊዜ ከጸሎትህ በተቃራኒ ያልፈለከው ለምን እንደሚደርስብህ የሚያስረዱ በመሆናቸው ነው። እጅግ አያሌ ሰዎች ብጸልይ ምላሽ የማላገኘው ለምንድን ነው ሲሉ በተደጋጋሚ ጠይቀውኛል። ለዚህ ጥያቄ ምላሽ ከመጽሐፉ ታገኛለህ። ምን ታምናለህ? የምታምነው አይደለም ለጸሎትህ ምላሽ የሚያስገኘው። ለጸሎት ምላሽ የሚያመጣው የግለሰቡ ውስጠ ህሊና በአእምሮ ውስጥ ላለው ምስል ከሚሰጠው ምላሽ ነው። ይህ ህግ በሁሉም ሃይማኖቶች ዘንድ ተቀባይነት ያለው ነው። ቡዲስቱ፣ ክርስቲያኑ፣ ሙስሊሙና አይሁዲው ለጸሎታቸው ምላሽ የሚያገኙት ከሃይማኖታቸው፣ ከሚፈጽሙት ሥርዓት፣ ከሚያቀርቡት መሥዋዕት የተነሳ ሳይሆን ለሚጸልዩት ነገር ካላቸው ጽኑና አእምሯዊ እምነት ወይም አእምሯዊ ቅበላ የተነሳ ነው። የህይወት ህግ የእምነት ህግ ነው። እምነት ደግሞ በአእምሮ ውስጥ ያለ ሐሳብ ነው። አንድ ሰው ሲያስብ፣ ሲሰማውና ሲያምን የአእምሮውን የአካሉንና የአጠቃላይ ሁኔታውን ባሬ በዚህ ይቃኛል። ምን እያደረግከ እንደሆነና ለምን እያደረግከው መሆኑን መገንዘቡ በህይወት ውስጥ ያሉ መልካም ነገሮች በሙሉ በውስጥ ህሊና ውስጥ እንዲቀረጹ ለማድረግ ያስችልሃል። መሻትም ጸሎት ነው። ማንኛውም ሰው የተሟላ ጤና፣ ደስታ፣ ደህንነትና የአእምሮ ሰላም ይሻል። አንድ የዩኒቨርሲቲ መምህር በቅርቡ አስተሳሰቤን ባስተካከለና ስሜቴን መቆጣጠር ብችል የሚያሰቃየኝ የውስጥ ደዌ እንደሚድን አውቃለሁ፣ ነገር ግን ይህንን ለማድረግ ዘዴውን አላውቅም። አእምሮዬ በብዙ ችግሮች ተተብትቧል። ደስታ ርቆኝ ሽንፈትና ጭንቀት ነው የሚሰማኝ ሲል አዋይቶኛል። ይህ ፕሮፌሰር ለተሟላ ጤንነት መሻት አለው። የሚያስፈልገው ይህ መሻቱን እውን ለማድረግ ይቻለው ዘንድ አእምሮውን የሚያሰራበት እውቀት ነው። እኔ ያካፈልኩትን በዚህ መጽሐፍ የተጠቀሱትን የፈውስ ዘዴዎች ተግባራዊ በማድረግ መሻቱን እውን አድርጓል። የውስጠ ህሊናችን ተአምራዊ ኃይል እኔም ሆንኩ አንተ ከመወለዳችን በፊት ታላቅ የሆኑት ዘላለማዊ እውነታዎችና የህይወት መርሆዎች ከሁሉም ሃይማኖቶች ቀድመው የነበሩ ናቸው። የውስጠ ህሊና ኃይል። ምዕራፍ 1 በውስጥ ያለው የጸጋ ማከማቻ። አይነ ህሊናን ገልጠህ ወደ ውስጥህና ዙሪያ ገባህን ብታስተውል በሀብት የተከበብክ መሆንህን ትገነዘባለህ። ሕይወትህን አስደሳችና ሙሉ ለማድረግ የሚያስችል የወርቅ ማዕድን ከውስጥህ ይገኛል። ብዙዎቹ ሀብቶችህ በግልጽ ስለማይስተዋሉ የሌሉ ይመስላሉ። ነገር ግን መኖራቸውን ተገንዝበህ አውጥተህ ከተጠቀምክባቸው ተአምራትን ይሠራሉ። የማግኔት ሞገድ በላዩ ላይ ያረፈበት ቁራጭ ብረት ከራሱ ክብደት 12 እጥፍ ክብደት ያለውን ነገር ይስባል ወይም ያነሳል። ያንኑ ቁራጭ ብረት ግን ኢማግኔታዊ ብታደርገው የዶሮ ላባ እንኳን አያነሳም። በተመሳሳይ መልኩ ሁለት አይነት ሰዎች አሉ።
የማግኔት ሞገድ የሰፈነበት በራሱ እምነት ያለውና የሚተማመን ሰው አለ። ደግሞ ኢማግኔታዊ የሆነ በፍርሃትና በግራ መጋባት የተሞላ ሰው ደግሞ አለ። ኢማግኔታዊ የሆነው ሰው እድል ሲያጋጥመው ምናልባት ላይሆንልኝ ይችላል፣ ገንዘቤን ልከሰር ይችላለው፣ ሰዎች ያንጓጥጡኛል ይላል። እንዲህ ያለው ሰው በህይወት ረጅም ርቀት አይጓዝም፣ ምክንያቱም ወደፊት ለመጓዝ ስለሚፈራ ባለበት ይቀራል። ስለዚህ ካንተ የሚጠበቀው ማግኔታዊ ሰው ሆነህ የህይወትህን ምስጢር መርምረህ በመረዳት መበልጸግ ነው። የውስጠ ህሊና አስደናቂ ኃይል። በህይወትህ የበለጠ ኃይል፣ የበለጠ ሀብት፣ የበለጠ ጤና፣ የበለጠ ደስታ ለማግኘት የውስጠ ህሊናህን ስውር ኃይል ማወቅና መረዳት አለብህ። ይህን ኃይል እንደ አዲስ የምታገኘው ሳይሆን ውስጥህ ያለ ነው። ነገር ግን እንዴት ልትጠቀምበት እንደምትችል መማር ያስፈልግሃል። ከትልቁ ውስጠ ህሊና ውስጥ ገደብ የለሽ ጥበብ ተቀምጦ ይጠብቅሃል። በውስጠ ህሊና ውስጥ ያለው ገደብ የለሽ ማስተዋል ማወቅ የምትፈልገውን ነገር በሙሉ በእያንዳንዱ ቅጽበት ይገልጽልሃል። አዳዲስ ነገሮችን መፍጠር የሚያስችሉህ አዳዲስ ሐሳቦች ይበሩልሃል። በውስጠ ህሊናህ ባለው ጥበብ ተመራጯን የህይወት አጋር እንዲሁም የንግድ ወይም የሥራ ሸሪክ ማግኘት ይቻልሃል። የገንዘብ ነፃነትን ያጎናጽፍሃል። ልብህ የምትሻውን እንድትፈጽም ያስችልሃል። የማይታዩ ቢሆኑም እነዚህ ውስጣዊ ኃይሎች ተአምራዊ ናቸው። የውስጠ ህሊና ኃይል ሰዎችን ከጉድለታቸው ታድጎ ሙሉ ሲያደርጋቸው ተመልክቻለሁ። የመደላደል አስፈላጊነት። በማንኛውም መስክ ውጤትና መሻሻል ለማግኘት በመጀመሪያ መደላድሉን ማሰናዳት ያስፈልጋል። የኬሚስትሪ ባለሙያ የነበርኩኝ እንደመሆኔ መጠን አንድ ምሳሌ ላቅርብ። ሁለት የሃይድሮጅን አተሞችን ከአንድ የኦክሲጅን አተም ጋር ብታዋሃዳቸው ውሃ ታገኛለህ። ሌላም ምሳሌ እንመልከት። አንድ ቁስ አካል ሲግል ስፋቱ እየጨመረ ይሄዳል። ለምሳሌ ድቡልቡል የነበረውን ቁራጭ ብረት አግሎ ጠፍጣፋ ትሪ ማድረግ ይቻላል። እነዚህ ምሳሌዎች ዓለም የተቀበላቸው እውነታዎች ናቸው። ልክ እንደዚያው በውስጠ ህሊና ውስጥ ያተምከው ተሞክሮህም ሆነ መገለጡ ዓለም አቀፋዊ ተቀባይነት ያለው እውነታ ነው። ጸሎትህ ምላሽ የሚያገኘው በውስጠ ህሊናህ መርህ ነው። መርህ ስል ደግሞ አንድ ነገር የሚሰራበት መንገድ ማለቴ ነው። ለምሳሌ የኤሌክትሪክ ኃይል የሚተላለፈው ከከፍተኛ ወደ ዝቅተኛ ክምችት ነው። ይህንን መርህ መለወጥ አይቻልም። ነገር ግን ከተፈጥሮ ጋር በማጣጣም ወይም በማቀናጀት ለሰው ልጅ ድንቅ ተአምራትን የሚያደርጉ ፈጠራዎችን ማግኘት ይቻላል። ውስጠ ህሊና የሚሰራው በሕገ እምነት ነው። እምነት ምን እንደሆነ፣ ለምን እንደሚሰራ፣ እንዴት እንደሚሰራ ማወቅ አለብህ። መጽሐፍ ቅዱስ በቀላል በግልጽና ውብ በሆነ መንገድ እንዲህ ይላል፣ እውነት እላችኋለሁ ማንም ያለው እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ። የአእምሮ ሕግ ሕገ እምነት ነው። የአእምሮ ሕግ ሕገ እምነት ነው ማለት አእምሮ በሚሰራበት መንገድ ማመን በእምነት በራሱ ማመን ነው። የአእምሮህ እምነት የአእምሮህ ሐሳብ ነው። ነገሩ እንዲህ ቀላል ነው። ተሞክሮችህ፣ የሚያጋጥሙህ ክስተቶች፣ ሁኔታዎችና ድርጊቶች ውስጠ ህሊናህ ለሐሳቦችህ ያለው ምላሽ ነው። ለውጥ የሚያመጣው ያመንክበት ነገር ሳይሆን በአእምሮህ ውስጥ ያለው እምነት መሆኑን አስታውስ። በሰው ልጅ ሐሰተኛ እምነቶች፣ አስተያየቶች፣ መላምቶችና ፍርሃቶች ማመንህን አቁም። ለዘላለም የማይለወጡ የህይወት እውነታዎችን እመን። ከዚያ ወደፊት፣ ወደ ላይ፣ ወደ እግዚአብሔር ከፍ ትላለህ። ይህን መጽሐፍ በቅጡ ስትገነዘብ በሳይንሳዊ መንገድ ለራስህም ሆነ ለሌሎች መጸለይ ትችላለህ። ለጸሎትህ መልስ የሚያመጣው ሁሉን አቀፍ በሆነው የድርጊትና የአጸፋ ሕግ ነው። ሐሳብ የመጀመሪያ ደረጃ ድርጊት ነው። የአእምሮህን ጓዳ በተስማሚና በመልካም ሐሳቦች ስትሞላው ጤና፣ ሰላምና ብልጽግና በሕይወትህ ይከሰቱልሃል። የአእምሮ ሁለንተናዊነት። ያለህ አንድ አእምሮ ብቻ ቢሆንም ይኸው አእምሮ ሁለት የተለያዩ ባሕርያት አሉት። ይህ በሁለቱ መካከል ያለውን ድንበር የዘመኑ አሳቢዎች ያውቁታል። የአእምሯችን ሁለቱ ተግባራት ለየቅል ናቸው። ህሊና፣ ውስጠ ህሊና፣ ያንቀላፋው አእምሮ፣ ንቁ አእምሮ ወይም ንቃተ ህሊና፣ ጠሊቅ የሆነው ጠሊቅ ያልሆነው አእምሮ ወዘተ።
بزي مصاف ين يا امرو ሁለት ባህሪያት ለመግለጽ የምንጠቀምበት ቃላት አምሮና ውስጠሊና የሚሉት ናቸው። አምሮና ውስጠሊና ሁለቱን የአምሮ ተግባራትና ባህሪያት ለመረዳት ቀላሉ ዘዴ አምሮአችንን እንደ አጽድ መውሰድ ነው። አንተ አትክልተኛው ነህ። بزي يا አትክልት ስፍራ ቀኑን በሙሉ ችግኝ ስትተከልና የሐሳብ ዘር ስትዘራ ነው የምትውለው። በአትክልቱ ስፍራ በውስጥ ህሊና ውስጥ ዘር የምትዘራው ደግሞ በተለመደው አስተሳሰብህ ነው። በውስጥ ህሊና ውስጥ የዘራኸውን ደግሞ የምታጭደው በአካላዊና በአካባቢያዊ ተሞክሮ ነው። ስለዚህ ካሁን ጀምሮ የሰላም፣ የደስታ፣ የቅንነትና የብልጽግና ሐሳቦችን ዘራ። የዚያኔ የአማራ አዝመራ ታጭዳለህ። ውስጥ ህሊናህን በአፈር ብትመስለው መልካም ዘርም ብትዘራበት ያበቅላል። መጥፎ ዘርም ብትዘራበት እንዲሁ ያበቅላል። ከእሾህ ወይን ይለቀማል እንዴ? የማሰብ ሂደትህን መቆጣጠር ስትጀምር የውስጥ ህሊናህን ኃይል በመጠቀም ማንኛውንም ችግርና ውጣ ውረድ መፍታት ትችላለህ። በሌላ አነጋገር በማስተዋል ሆነ ሁሉንም ነገር ከሚገዛው ኃይል ህግ ጋራ ትጣመራለህ። እንቅስቃሴዎችህም በዚያው የተቃኘ ይሆናል ማለት ነው። ባለህበት ሆነ ዙሪያህን አስተውል። አብዛኛው ሰው የሚኖረው በውጫዊው ዓለም ውስጥ ሲሆን የበራላቸው ግን በውስጣዊው ዓለም ነው የሚኖሩት። ውጫዊውን አካታች ያልሆነው ወርልድ ዊዛውት የሚፈጥሩት ውስጣዊ የሆኑት ሐሳቦችህ፣ ስሜቶችህና ምልከታዎችህ መሆናቸውን አስተውስ። ስለዚህ ማንኛውም የምታየው ነገር በሙሉ በማስተዋልም ሆነ ባለማስተዋል በራስህ አእምሮ የሚፈጠር ነው። ውጫዊ ሁኔታዎችን ለመለወጥ በመጀመሪያ መንስኤያቸውን መለወጥ አለብህ። ማብቂያና ወሰን በሌለው የሀብት ውቅያኖስ ውስጥ ነው እየኖርክ ያለኸው። ብዙዎች ታላላቅ ሳይንቲስቶች፣ አርቲስቶች፣ ሙዚቀኞች፣ ጸሐፊያንና የፈጠራ ክህሎት ያላቸው የአእምሮንና የልቦናን ወይም የውስጥ ህሊናን ገቢሮች በቅጡ የተገነዘቡ ናቸው። በአንድ ወቅት ታላቁ የኦፔራ ተጫዋች ካሩሶ ወደ መድረክ ለመውጣት ሲሰናዳ ተመልካቾች ይስቁብኛል ብሎ በመፍራቱ ጉሮሮው ተሳሰረ። ከራሱ ጋራ ሲሟገት ከቆየ በኋላ ድምፁን ከፍ አድርጎ ትንሹኔነቴ ከትልቁኔነቴ ጋራ ትግል ገጥሟል። ትንሹኔነቴ በፍጥነት ስፍራውን ለትልቁኔነቴ ልቀቅለትና ኦፔራውን ይጫወትበት ሲል ተናገረ። ትልቁ እኔነቴ ሲል የውስጥ ህሊናውን ጥበብ ማለቱ ነው። ታላቅ ማንነቱን ነበር። ይህን ሲናገር ውስጥ ህሊናው በውስጥ ያሉ ወሳኝ ኃይሎችን በመልቀቅ ምላሽ ይሰጠው ጀመር። በመጨረሻም ትንሹ ማንነቱ ለትልቁ ማንነቱ ስፍራውን ለቆ በራስ መተማመኑ ሲጨምር ወደ መድረክ በመውጣት መረዋ ድምፁን አንቆረቆረው። ካሩሶ የሁለቱን አእምሮች መኖርን መገንዘቡ ግልጽ ነው። ውስጥ ህሊና አጸፋ ስጪ ነው። አእምሮ ትንሹ ማንነት በፍርሃት በጭንቀትና በስጋት ሲሞላ ከውስጥ ህሊና ወይም ከትልቁ ማንነት የሚመጣው የአጸፋ ምላሽ እነዚህን አሉታዊ ሐሳቦች ወደ እውነትነት የሚለውጥ ነው። ስለዚህ አንተም የማትፈልጋቸው ሐሳቦች አእምሮህን ሲሞሉት ጸጥ በል፣ ይህን ነገር መቆጣጠር አለብኝ፣ ያንተ ባልሆነ ስፍራ አትግባ ብለህ ልክ እንደ ካሩሶ በመገሰጽ ለውስጥ ህሊና መልእክት ማስተላለፍ አለብህ። ጉልህ ልዩነቶች። ህሊና ወይም አእምሮ በመርከብ ካፒቴን ይመስላል። መርከቧን የሚመራው አጠቃላይ የሰራተኞቹን እንቅስቃሴ የሚቆጣጠረው እርሱ ነው። በሞተር ክፍል ውስጥ ያሉት ሰራተኞች ወደ የት እንደሚጓዙ አያውቁም። ትዕዛዝ እየተቀበሉ መፈጸም ብቻ ነው። ካፒቴኑ በተሳሳተ የኮምፓስ ንባብ ቢመራቸውና ከአለት ጋር የሚያጋጭ አቅጣጫ እንኳን ቢይዙ ምንም የሚያውቁት ነገር የለም። አእምሮም ልክ እንደ ካፒቴኑ ነው። በመርከብ የተመሰለውን አካልህን፣ አካባቢህንና ማንኛውንም ጉዳይህን በበላይነት የሚመራው እርሱ ነው። አእምሮ እውነት አድርጎ የወሰደውን ተመርኩዞ የሚያስተላልፋቸውን መልእክቶችና ትዕዛዞች ተቀባይ ነው። በተደጋጋሚ ጊዜ ለሰዎች ይህን ለመግዛት አቅሜ አይፈቅድልኝም የምትል ከሆነ ህሊናህ የሚመዘግበው አንተ መቼም ቢሆን የምትፈልገውን መግዛት የማትችል መሆንህን ነው። ባለፈው ዓመት የገና በዓል ወቅት የተከሰተ አንድ ነገር ላካፍላችሁ። አንዲት የኮሌጅ ተማሪ የሆነች መልከ መልካም ወጣት በዓሉን ከቤተሰቧ ጋር ለመሆን ወደ ኒውዮርክ ለመጓዝ እየተሰናዳች በነበረበት ጊዜ በመንገድ ስታልፍ ከአንድ መደብር ውስጥ የሚያምር የጉዞ ሻንጣ ተሰቅሎ አየች። ከተማሪ አቅሙ አንጻር ይህንን ቦርሳማ ዋጋውን አልችለውም ለማለት ቃጣት። ሆኖም ግን እኔ ከሰጠኋት ትምህርቶች መካከል ጠማማ፣
አሉታዊ ሐሳብን ጨርሳችሁ አትናገሩ ማለቴ ትዝ ብሏት ይሄንን ቦርሳ የራሴ አድርገዋለሁ ውስጥህ ሊናይም የኔ እንደሚሆን ነው እየነገረኝ ያለው ስትል ለራሷ ነግራ ወደ ቤቷ አመራች በገና ዋዜማ ላይ እጮኛዋ ያንን ቦርሳ በስጦታ መልክ አበረከተላት ወጣቷ የወደደችውን ቦርሳ እንደምታገኝ እርግጠኛ ሆና እንዴታውን ለሚወስነው ውስጥህ ሊናዋ ተታ ነበር እንዳመነችውም የውስጧን የሚያውቀው ፍቅረኛዋ መሻቷን ሞላላት ወጣቷ ይህን ገጠመኛዋን ስታጫውተኝ ቦርሳውን ለመግዛት ገንዘብ አልነበረኝም ነገር ግን ገንዘቡንም ሆነ የሚያስፈልጉኝን ነገሮች በሙሉ ከየት ማግኘት እንደምችል አውቃለሁ ውስጤ ካለው ዘላለማዊ የሀብት ክምችት ነው ነበር ያለችኝ ሌላው የአእምሮና የውስጥ ህሊና አሰራር የሚያሳይ ግሩም ምሳሌ ሳቀርብ አንድን ምግብ ዘወትር እንደማትወደው የምትገልጽ ከሆነ ያ ምግብ ሲቀርብልህ ብትመገበው አይስማማህም ምክንያቱም ውስጥ ህሊና ወይም ካፒቴኑ አእምሮህ ይህንን ምግብ አይወደውም ስለሚልህ ነው ከጥቂት ወራት በፊት አንዲት ሴት የሚከተለውን ይዘት ያለው ደብዳቤ ልካልኝ ነበር የ75 ዓመት ባልቴትና መበለት ነኝ ለብቻዬ ነው የምኖረው በድግምግሞሽ በእምነትና በመጠበቅ ኃይል ሐሳቦች በውስጥ ህሊናዬ ላይ ታትመው ወደ እውነትነት እንደሚለወጡ ስትናገር ሰማሁህ እናም እኔ የምፈልግ ሴት ነኝ ተንከባካቢና ጥሩ ከሆነ ሰው ጋርም ትዳር የመሰረትኩ ነኝ በማለት ደጋግሜ ለራሴ መናገርና በነገሩ ላይ ማብሰልሰል ያዝኩ ይህንን ልማዴን በጀመርኩ በሁለተኛው ሳምንት ፋርማሲ ስሄድ ከአንድ ጡረተኛ ፋርማሲስት ጋር ተዋወቅኩኝ ይህ ሰው ልክ እንደምፈልገው ሃይማኖተኛና ደግ ሆኖ አገኘሁት ለጸሎቴ የተሰጠኝ ሙሉ ምላሽ ነበር በተዋወቅንበት በሳምንቱ ጠይቆኝ ተጋባን አሁን የጫጉላ ሽርሽር ላይ ነን ሁለታችንን አንድ ላይ ያጣመረን መለኮታዊ ኃይል በውስጥ ህሊናይ ውስጥ የተቀረጸው አስተውሎ ነው ይቺ ሴት ሀብቷ በውስጧ መሆኑን የተገነዘበች ነች በውስጧ ያለው መሻትና የምትሻውንም ልታገኝ እንደምትችል ማመኗ በመሳሳብ ህግ አማካኝነት ሁለቱን አጣመራቸው በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ ጭምትነት ያለበትን ነገር ሁሉ ጽድቅ የሆነውን ነገር ሁሉ ንጹህ የሆነውን ነገር ሁሉ መልካም ወሬ ያለበትን ነገር ሁሉ በጎነት ቢሆን ምስጋናም ቢሆን እነዚያን አስቡ ማስታወሻ ትልቅ ሀብት ያለው በውስጥህ ነው ለነፍስህ መሻት መልስ ለማግኘት ዙሪያን አስተውል በየዘመኑ የተነሱ ታላላቅ ሰዎች የታላቅነት ምስጢር የውስጥ ህሊናቸውን ኃይል መጠቀም መቻላቸው ነው አንተም እንዲህ ማድረግ ይቻልሃል ውስጥ ህሊና ለሁሉም ችግሮች መፍትሄ አለው እንቅልፍ የሚያስቸግረው ሰው እንኳን ወደ መኝታው ከመሄዱ በፊት ለውስጥ ህሊናው ከጠዋቱ 12 ሰዓት ላይ መነሳት አለብኝ ብሎ ከነገረው ባሰበው ሰዓት መንቃቱ አይቀርም ውስጥ ህሊና ፈዋሽ ነው ለመኝታ ስትዘጋጅ ስለ መልካም ጤንነት በማሰብ ራስህን አቀዝቅዘተኛ ቀን አገልጋይ ውስጥ ህሊና ጤናማ የመሆንህን ጉዳይ መዝግቦ በመያዝ በእውነትነቱ ይታጥራል ማንኛውም ሐሳብ መንስኤ ነው እያንዳንዱ ሁኔታ ደግሞ ውጤት ነው መጽሐፍ ለመጻፍ ግሩም ንግግር ለማቅረብ አሊያም ሌላ ጥሩ ነገር ለማድረግ ከፈለግ እቅድህን በጎ በሆነ መንገድ ለውስጥ ህሊና ግልጽ አድርግለት እርሱም በዚያው መንገድ ምላሹን ይሰጣል አንተ ካፒቴን የምትመሰለው ካፒቴኑ አጠቃላዩ ተሞክሮን ስለሚቆጣጠረውና ስለሚገዛው ውስጥ ህሊና ትክክለኛውን ትእዛዝ ወይም ሐሳቦችና ምስሎች ማስተላለፍ አለበት አልችልም የሚል ቃል በጭራሽ ካፋህ አታውጣ ውስጥ ህሊና ቃላትን መዝግቦ በመያዝ ነው እውነታውን የሚፈጥረው ስለዚህ ሁሉን ቻይ መሆን ከፈለግ እችላለሁ በል ህገ ህይወት ህገ እምነት ነው እምነት በአእምሮ ውስጥ ያለ ሐሳብ ነው የሚጎዱህ ነገሮችን አትመኝ የሚሆንልህ እንደ እምነትህ ነው አስተሳሰብህን በመለወጥ እጣ ፈንታህን ለውጥ ቀይስ ምዕራፍ 2 አእምሮ እንዴት ይሰራል አእምሮ አለህ እንዴት ልትጠቀመው እንደምትችል ማወቅ አለብህ አእምሮ ሁለት ደረጃዎች ናቸው ያሉት ህሊናና ውስጥ ህሊና የምናስበው በአእምሮአችን ወይም በህሊናችን ሲሆን የምናስበው ነገር በሙሉ በውስጥ ህሊናችን ወይም በልቡናችን ይመራሉ ወይም ይከማቻሉ ውስጥ ህሊና የስሜቶችና የፈጠራ ብልጭታዎች ማዕከል ነው መልካም ካሰብክ መልካም ይከሰታል ክፉ ካሰብክ ክፉ በተግባር ይገለጻል አእምሮ የሚሰራው በዚህ መንገድ ነው ዋናው ማስታወስ የሚገባህ ነጥብ
وستهلنا عندنا حساب عند جزيكة تقبلة تقباراوي مادرق ودياوني مجمرو اقا وستهلنا ملكامم مدفوم ما حسابوش تقباراوي لمادرق يمي سرابت تمساساي منقد اسقراميناو يهج باقول منقد تقباراوي كتدرقة يودكت يسقات انديهم دستنيا يعلمهون منسيناو بانت عروقن يتلمدو استساسبه جنبي الناس النايك هنا تقنا سكيت الناس سلام ياقونات صفهال كناك أنّاون ستاسب يا أمره سلام الناتينا أيك أريناو. سايكولوجيستنا سايكاتريستوج حسابوج بوست أهلنا لايسي درسو بجنكلات واسلاي مثلن دميتات تمار رقاك دوال. وست أهلنا يتكبلون حساب وده تكبار لملوت يمي سراو بيوت زمنه يسب السبكات جون وكتوج بماك أناجتنو. بنيا وست يالو ولد تامرو سايحون ولد يا أمره سراوج مونات جون مكنزب ياشال. هلنا ويم أمره يمياقنازبونا يمياسبوناو مرچاو چهن يميوسناو يكفلناو لمسالي من عينت مسعاف مقزات اندال لبه يتنيوان سيت ماقبات اندال لبه يميمرتو يامرو كفلناو باليلا بكل دقمو لبه يالما قوارت سراون يكناوونال يميقم مفجأة تيدت باوسته يكناوونال ياد تنفاف سراتهم يكتلال وسته اللينا نقرو چن انده اللينا ويم انده امرو ايامزازنم ايت ايكم وست أهلنا حسابوچ ترو ويم مدفو موناج جون اي مرمرم كذيلك انديها حسابوچو بهاري ملاشن ميساتو يهي يستوال لمسالي عندن حاسات يوحنا نگر اونا تادر قوبة موسد تكتايون وطيتياس جنيال هقالبونا يهلنا فرد يميبال نگر يلم اندي بسايكولوجيستوچ يتكاهدو مكراوچ بسايكولوجيستوچ يتكاهدو بركاتا مكراوچنا مرمروچ اندار رقاقتوت وست أهلنا بمامزازن هيدت وستان يهونو مرچ عوچنا نسس روچنا كايدم يمرمرو تيتوچو اند درسو بدكوهنه وست أهلنا عامرو اونا تادرگو يتك أبلون حاستن كوان بيهون يك أبلال لبونا ياو قوال يمي بالون أببالا سبو لمسالي عندسو وشاموهنو كتنگرونا كامنا يمكرا جزيو اسكيت اناك اكدرس سبن ناوهلو تك ايرو اند وشايوانال مكراون ببلاينت يمي مراو قلسب نهي علون اندهونا نميامنو بعم زازان ينا بسميت يمي ندى عمرو مكاكل يالي ليونت عمرو objective تبلو يتترال يه عم زازان يعمرو يوجعون تجباج عالم يمي اقنازبنو يعالم قنزابيون يمي وسدوم بعمستو يسميت واساتو جامكان ينتنو كاكابا بيهقارا يالي همستقابر يبلاينت يمي وسنونا يمي قوتاترو يهو عمزازان يا عمرو كفلناو بممريا منقدو تشاستولو تموكرونا تمهرتنا جو وده لوس انجلس كميمتو تروستو تشوست عندو عدرقه راسهن كترو باركو تشو هنساو تشو وزتا بمايت كتموا وب بمهنوا تدمم عليه يه يا عمزازان يو عمرو سرانو انج يتقوستا ما اكلناو يما عمزازنو يا عمرو كفل اقل قلوتون يميا بركتو عمزازان يو سراون باك اوميجي زينو بسميت يمي مراو وست أهلنا يالا عين مايت يمي جلناو عين لبونا كاكال تنطلو بزورك أتنتقوزو تككلن يامر رجاني عمتقال بزي كفلة عامرو عما كان ينت يليلو اتشن حساب يتاشقو بوستاو اتشن عليام بتقولفو ساتنو تشستي عالو نگرو اتشن ممرمري جالال يالك عال مقبابات يمي جالو بزيهو كفلة عامرو عما كان ينتنو يهن يبلت لمردات مسالي نتكم عندي تلج بتقنا تامات السك عيالج هكمنا منم ليادنا تال جالم عندك ان بلجوهن ايتا اججي يميازنو عبات مكينا ياش كركرس عالة بدنگت اقاج انا يك ان يجو كتكشاوان ستو يسبرال بزيها قات عمي دقمو خوسبيتال تنجتاين برجولج تفوسج بماننا اتشاوم منقدوج فوسن النام باركن وست اهلنا اتشن اندمياس جنجلن ارقت ان يوش مونا اللبن وست اهلنا كال دايوك ام يك عالا اتشن انو يمي مزقبو لراس بمنجر فرهاتن ما بارر لراس يميسات استيايت auto suggestion لراس منجر عند قلس يهونا نجر بكد ملك لراس منجر نو لراس بمنجر فرهاتن النا ليلوش عالو تاوي هوني تاوشن ما تفاتي جالال عنديت وطات زفاين لمكراك ارسا كترون ببرات كزيبا فيت صوست جيزي مكرا عالتسا كالاتم منم انكوان ايشي زفاين كونجو دمس بينو راتم مزفن ستجمر منالبات لايو دوني چلو يهونال لمان ننياوم اموكراللو جن فرجاللو ايالج لراسوا ستنگرو وست اهل لناوا يهنن عالو تاوي عن نگاگروان تقبلو اونا در رقبات
ምክንያቱ ያለ ውዴታ ስታደርገው የቆየችው የራስ ንግግር ነበር። የኋላ ኋላ ግን ዘፋኛዋ ይህንን ችግሯን በሚከተለው መንገድ ቀርፋዋለች። በየለቱ ለሶስት ጊዜ ራሷን ንጥላ አንድ ክፍል ውስጥ ገባለች። ወንበር ላይ ተደላድላ ተቀመጠና ሰውነቷን ዘና አድርጋ አይኖቿን ተጨፍናለች። እኔ ድንቅ ዘፋኝ ነኝ የተረጋጋሁና በራሴም የምተማመን ነኝ የሚል አበረታች ቃል ለራሷ በመንገር ተዋጋችው። እንዲህ ባለ ሁኔታ በራስ የመተማመን መንፈሷን ካዳበረች በኋላ የቀጠሮ ጊዜዋ ደርሶ ከመቅረጫ ስቱዲዮ ስትገባ የሚደንቅ ዘፈን ማቅረብ ቻለች። የማስተዋል ችሎታዋን የመለሰችው ሴት አንዲት የ75 ዓመት አዛውንት አሁንማ መርሳት ጀምር ያለው የማለት አባዜ ተጠናውቷት ነበር። ሆኖም ይህንን አጉል ለማዷን በየለቱ ለበርካታ ጊዜያት የማስተዋል ችሎታዬ በየለቱ እየተሻሻለ ነው። ሁሌም ቢሆን የማስተውለውን ነገር ማስተዋስ አለብኝ ብላ ለራሷ በመንገር የምርም የማስተዋል ችሎታዋን ማሻሻል ችላለች። ብስጭትን መቆጣጠር በቶሎ የሚበሳጩ ሰዎችም ከዚህ ችግራቸው ለመገላገል አበረታች ቃላትን ለራሳቸው በመንገር ጥሩ ውጤት ማግኘት ይችላሉ። ከእንግዲህ ወዲያ ባህሪዬን ማስተካከል ይኖርብኛል። ደስታና ጨዋታ ባህሪያቶቼ ሆነዋል። በየለቱ ተወዳጅ ሰው የሆንኩኝ ነው። ይህ በጣም አስደሳች ነው። የሌሎች አስተያየት ሊኖረው የሚችለው ውጤት ለራሳችን የምንሰጠው አስተያየት በአስተሳሰባችን ላይ ለውጥ ማምጣት የመቻሉን ያህል በሌሎች ላይ የምንሰጠው አስተያየትም እነርሱ እንዲለወጡ ከማድረጉም በላይ ህገ አምሮ የማያውቁትን ለመቆጣጠርም መንገድ ይከፍታል። ከህፃንነታችን አንስቶ ብዙዎቻችን አሉታዊ አስተያየቶች እየተሰጡን ነው እዚህ የደረስነው። በእኛ ላይ ተጽዕኖ እንዳይፈጥሩብን ምን ማድረግ እንዳለብን ባለማወቅ ሳናስበው ተቀብለናቸዋል። ከነርሱም ውስጥ ተከታዮቹ ይተከሳሉ። አትችልም፣ ዋጋ ቢስ ነህ፣ ማድረግ የለብህም፣ በነገሩ ላይ ያለህ ዕውቀት ሳይሆን ወሳኙ ያለህ ዘመድ ነው፣ እድሜህ በጣም ሄዷል፣ ወዘተ። ከዚህ ቀደም ባለው ህይወት ሲሰነዘሩብህ የቆዩ አሉታዊ አስተያየቶች በገንቢ አስተያየቶች ካልተካህ በቀር ከውድቀት ሊያደርሱህ ይችላሉ። አሉታዊ አስተያየቶችን መመከት በአንዱ ቀን ጋዜጣ ገዝተህ ፍርሃት፣ ጭንቀት፣ ስጋት፣ ጥላቻ የሚነዙብህ ዘገባዎችን ልታነብ ትችላለህ። እነዚህ ሐሳቦች በአንተ ተቀባይነት ካገኙ የመኖር ትርጉሙን ጣዕሙን ጭምር ነው የሚያሳጡህ። ነገር ግን እነዚህ አሉታዊ አስተያየቶች በገንቢ አስተያየቶች አማካኝነት ማስወገድ ይቻላል። ሰዎች በአንተ ላይ የሚሰነዝሩትን አሉታዊ አስተያየቶች ተቆጣጠር። በአንተ ህይወት ውስጥ ምንም አይነት ስፍራ የሌላቸው ሰዎች በሚሰጡህ አሉታዊ አስተያየት ተጽዕኖ ሊያርፍብህ አይገባም። ሁላችንም እንዲህ ባለው አሉታዊ ተጽዕኖ ስር አልፈናል። ወደ ኋላ መለስ ብለህ ወላጆችህ፣ ጓደኞችህ፣ ዘመዶችህ፣ መምህራኖችህ በአንተ ላይ ሲያቀርቧቸው የነበሩትን ውግዘቶች አስታውስ። የዚያ ፕሮፓጋንዳ ዓላማ አንተን በፍርሃት ጠምዶ ለመቆጣጠር ነው። ይህ አይነቱ አስተያየት በእያንዳንዱ ቤት፣ ቢሮ፣ ፋብሪካ ይስተዋላል። ልብ ብለህ ስታስተውል በሥራ ቦታ የሚሰነዘሩ አስተያየቶች ዓላማ ሌሎች እነርሱን የሚጠቅማቸው መንገድ እንድታስብ እንዲሰማህና እንድትተገብር ማድረግ ነው። የሌሎች አስተያየት ለሞት የሚያበቃ ስለመሆኑ አንድ ዘመዴ ህንድ ወደሚገኝ ጠንቋይ ዘንድ ሄዶ በቀጣዩ ምሽት እንደሚሞት ተነገረው። የሞቱን መርዶ የሰማው ዘመዴ ለመላ የቤተሰቡ አባላት ጠንቋዩ ያለውን በመንገር ኑዛዜውን ሁሉ አዘጋጀ። እንደሚሞት ሙሉ በሙሉ በማመኑ ይህ አሉታዊ አስተያየት ውስጥ ህሊና ውስጥ ዘልቆ ገብቷል። የራሱን ሞት በራሱ ላይ እንዳመጣ ሳይገባው እንደተጠነቆለለት ሞተ። አመዛዛኙ አእምሯችን ያመነውን በሙሉ በውስጥ ህሊናችን ተቀብሎ ተግባራዊ ያደርገዋል። ሟቹ ዘመዴ ደስተኛ፣ ጤነኛና ልበ ሙሉ ነበር። ጠንቋዩ ዘንድ ሲሄድ ለሞት ያበቃው ከጠንቋዩ የተዘነዘረበትን አሉታዊ አስተያየት ሙሉ በሙሉ በመቀበሉ ነበር። ከፍርሃትና ፍጻሜውን ከመጠበቅ የተነሳ ሞቱን አፋጥኖታል። ጠንቋዩ በየሜዳው ላይ ካሉ ድንጋይ አሊያም ልምጭ የበለጠ ኃይል አልነበረውም። አስተያየቱም ቢሆን የተባለውን እውን የማድረግ ኃይል አልነበረውም። ዘመዴን ለሞት ያበቃው የገዛ የአእምሮ ኃይል ነው። ሕገ አእምሮውን ቢገነዘብ ኖሮ ለአሉታዊው አስተያየት ቦታም ባልሰጠው ነበር። የአእምሮ ሥራ የሚከናወነው በሁለት ሐሳቦች ነው። ይህም ማለት አእምሮ አንድ የመነሻ ሐሳብ ሲያስብና ሲወስን ውስጠ ህሊና ውሳኔውን ይቀበላል። ለምሳሌ የተሰሩ ነገሮች በሙሉ አላፊ ናቸው። የግብፅ ፒራሚዶች የተሰሩ ነገሮች ናቸው።
ስለዚህ የግብጽ ፒራሚዶች አላፊዎች ናቸው። በ1962 ዓመተ ምህረት አንድ የኮሌጅ ፕሮፌሰር በአምሮ ሳይንስ ዙሪያ ከሰጣዋቸው ትምህርቶች አንዱን ተከታትሎ ነበር። በትምርቱ ማብቂያ ላይ ወደኔ ቀርቦ ህይወቴ በሙሉ በችግር የተተበተበ ነው። ጤናዬ ተቃውሷል። ገንዘቤን አጥቻለሁ። ጓደኞቼ ርቀውኛል። የነካሁት በሙሉ ይፈርስብኛል ሲል ጭንቀቱን አካፈለኝ። ይህ ፕሮፌሰር በመጀመሪያ ማድረግ ያለበት አወንታዊ መነሻ ሐሳብ በአምሮ ውስጥ እንዲመሰረት ነው የነገርኩት። ይህ የመነሻ ሐሳብ ነው ውስጥ ህሊናውን የሚመራው፣ በመንፈስ ደስታ የሚያለመልመው፣ ወደ ብልጽግናም የሚመራው። ከዚያ ውስጥ ህሊናው ከአምሮው በሚደርሰው ትዕዛዝ አማካይነት ሰላምና መረጋጋት ያጎናጽፈዋል። ፕሮፌሰሩ ህይወቱ እንዲሆንለት የሚፈልገውን በዝርዝር እንዲጽፍ አዘዝኩት። የመነሻ ሐሳቡና መደምደሚያው እንደሚከተለው ነበር። ገደብ የለሽ አስተውሎ በመንገዴ ሁሉ ይመራኛል። የተሟላ ጤንነት አለኝ። ውበት፣ ፍቅርና ሰላም ሀብቶች ይሆናሉ። ህይወቴም የሚመራው በትክክለኛ አቅጣጫ ነው። ይህ የመነሻ ሐሳቤ በህይወት ዘላለማዊ እውነታዎች ላይ የተመሰረተ ነው። እናም ውስጥ ህሊናዬ በአምሮዬ ቀና አስተሳሰብ አቋያ ምላሽ እንደሚሰጠኝ አውቃለሁ። ይስማኛል፣ አምናለሁ። ይህ ከሆነ ከተወሰነ ጊዜ በኋላ በላከልኝ ደብዳቤ ከላይ የተዘረዘሩትን ሐሳቦች በዝግታ በጥሞና ለራሴ ደግምኳቸው። በየለቱ ለበርካታ ጊዜያት በመደጋገሜ ውስጥ ህሊናዬ ላይ ታተሙ። ለውጥም አገኘሁባቸው። ስለሰጠኝ ምክር እጅግ ነው የማመሰግነው። ምክር ሰርቷል። ውስጥ ህሊና አይወዛገብም። ውስጥ ህሊና ለሁሉም ጥያቄ ምላሹን ያውቃል። ካንተ ጋራ አይወዛገብም። በዚህ አታስጨንቀኝ። እድሌ ጠማማ ነው ወዘተ ስትል ውስጥ ህሊናህን በጠማማ ሐሳቦች እየተቀጠከው ነው። ምላሽም የሚሰጥህ በዚሁ መንገድ ነው። በገዛ እጅህ መልካም እድልህን እያጣመምከው ነው። በአእምሮህ እንቅፋቶች ስትፈጥር በውስጥ ህሊና ውስጥ ያለውን ጥበብና አስተውሎ ትኩረት እየነፈከው ነው። እንዲያ በማለትህ ውስጥ ህሊናህ ችግሮችህን እንደማይፈታ እየተናገርክ ነው። መሻትህን እውን ለማድረግና ከፍርሃትህ ለመላቀቅ በየዕለቱ ለበርካታ ጊዜ እንዲህ ስትል ለራስህ ንገረው፣ አጽናው። ይህን መሻት በውስጤ የፈጠረው ተአምራታዊ ኃይል መሻቴን እውን ላድርግ የምችልበትን እቅድና መንገድ ያመቻችልኛል። ውስጣዊው ጥበብ ምላሽ ሊያስገኝ እንደሚችል አምናለሁ። በውስጤ የሚሰማኝ እውን ይሆናል። በአንጻሩ ግን ምንም መፍትሄ የለም፣ ዋጋ ቢስ ነኝ የምትል ከሆነ ውስጠ ህሊናህ ምንም የሚፈይድልህ ነገር አይኖርም። ውስጠ ህሊናህ ውጤት እንዲያስገኝልህ ከፈለግ ትክክለኛውን ጥያቄ አቅርብለት። ውስጠ ህሊናህ ዘወትር አንተን በማገልገል ላይ ነው። የልብ ምትህን የሚያስቀጥለው ከህመም የሚፈውስህ እርሱ ነው። ማጠቃለያ ነጥቦች። መልካም ስታስብ መልካም ይሆንልሃል። ክፉ ስታስብ ክፉ ነው የሚከተለው። አንተ የምታስበውን ነው የምትሆነው። ውስጠ ህሊናህ ከአንተ ጋር አይሟገትም። አእምሮ የሚያዘውን ነው የሚፈጽመው። አልችልም የምትል ከሆነ አይሆንልህም። ስለዚህ እንዲህ አትበል፣ ይልቅ እችላለሁ፣ ይሆንልኛል በል። የመምረጥ ኃይል አለ። ጤናንና ደስታን ምረጥ። መልካም ሰው ለመሆን አሊያም ክፉ ሰው ለመሆን የምትመርጠውና የምትወስነው አንተው ነህ። መልካም ተወዳጅና ደስተኛ ለመሆን በመምረጥ ድንቅ ስብዕናን ገንባ። አመዛዛኙ አእምሮህ እንደ ዘበኛ ነው። ተቀዳሚ ኃላፊነቱ ውስጥ ህሊናህን ከአስተኛና ከአወንታዊ አስተሳሰቦች መጠበቅ ነው። መልካም ነገር እየሆነልህ መሆኑን ለማመን ምረጥ። ትልቁ ኃይልህ የመምረጥ ችሎታህ ነው። ደስታህን ምረጥ። የሌሎች አሉታዊ አስተያየቶች አንተን የመጉዳት ኃይል የላቸውም። በአንተ ላይ ተጽዕኖ የሚፈጥረው ብቸኛው ሐሳብህ ነው። የሌሎችን አሉታዊ አስተያየቶች ውድቅ በማድረግ መልካሙ ላይ ለማተኮር መምረጥ ትችላለህ። የምትናገረውን አስተውል። አሉታዊ ነገሮችን ፈጽሞ አትናገር። ውስጥ ህሊናህ ቀልድ አያውቅም። ሁሉንም ንግግሮችህን ወደ እውነትነት ነው የሚለውጣቸው። አእምሮህ እርኩስ አይደለም። የትኛውም የተፈጥሮ ኃይል እርኩስ አይደለም። ወሳኙ ነገር ይህን የተፈጥሮ ኃይል እንዴት እንደምትጠቀምበት ማወቅ ነው። አእምሮህን ሌሎችን ለመባረክ፣ ለማዳን፣ ለመፈወስና በመልካም ለማበርታት ተጠቀምበት። የነፍስህ ካፒቴን ነህ። የዕጣ ፈንታዎችህም ወሳኝ። አእምሮህ እውነት ነው ብሎ የተቀበለውን ነገር በሙሉ ውስጠ ህሊናህ እውን ያደርገዋል። ምዕራፍ 3
يوست أهلنا تأمراوي هايل يوست أهلنا هايل تأمراوي نو يانسا سهال يمرهال كما استوشا ما هدروست إياوتا سموچن مرجاوچن أونتاوچننا مسلوچن يكستلهال يدمزو ورهن يمجم مفجاتي دتهن وزتا يميكوطا ترو وست أهلنا نو دابو ستمجب ودهبره واسنت ودتونچانت عطنتنتنا دمنت يميلوطو وست أهلنا نو وست أهلنا عرفتيلهم يا وست أهلنا تأمراوي هايلن لمردات زوتر مشيت ودمنيتا كميهد بفيت قوش بله عندي توسنا نگر ما كناون دمتفلق اكد بمندف ويم لوست أهلنا بمن ناگر مكرا بما كهيد وطيتون ما يتشلاله يمتفلقون وطيت لماغنيت يمياس چلو وستاوي هايلوج سيمنچو ستاستول دستاه ودرال بايهونال لإلا تفترو كونو عالمن كميازورو تسأهين بمسراك اند توتا كميادرغات تالاك هايل غارا يميا جنانيه يهونو يسنو امنتوچه يمتوك استساسبوچه اندهم سواوي رررهي منج وستهلينانو شكسبير كزمن نيوچو تليتو يتسمروت تالاك امنتاوچ يتغلطولت كوستهليناونو فان بيتوفن سيمفونينياك انابرو دافينشي موناليزاني سالو كوستهليناچونو በ1955 ህንድ በሚገኘው የዮጋ ፎረስት ዩኒቨርሲቲ ትምህርት በሰጠው ጊዜ ከቦምቤት የመጣ አንድ ሐኪም አግኝቼ ነበር። ይህ ሐኪም ዶክተር ጀምስ ስለተባለ ምንም አይነት ዘመናዊ የህክምና መርጃ መድኃኒቶች ባልነበሩበት ዘመን ቬንጋል ውስጥ ስለነበረ ሐኪም አጫወተኝ። በ1843 እና በ1846 ዶክተር ጀምስ ወደ 400 የሚጠጉ የቀዶ ህክምናዎችን አካሂዷል። በወቅቱ ማደንዘዣ ስላልነበረው የሚሰጣቸው የአምሮ ማደንዘዣ ነበር። የአምሮ ማደንዘዣ ከተሰጣቸው በኋላ ቀዶ ህክምና ሲደረግላቸው ምንም አይነት ህመም ካለመሆኑም በላይ በርሱ እጅ ላይ የሚሞቱት ታካሚዎች ቁጥር እጅግ አነስተኛ ነበር። ዶክተር ጀምስ ለህሙማኑ ምንም አይነት ስቃይ እንደማይደርስባቸው በመንገር ለውስጥ ህሊናቸው መልእክት ያስተላልፋል። እንዲህ ያለው ተአምራዊ ህክምና ይከናወን የነበረው ሉዊስ ፓስተር፣ ጆሴፍ ሊስተር እና ሌሎች ተመራማሪዎች የበሽታ አምጪ ባክቴሪያዎች የሚራቡት ባልተቀቀሉ መገልገያ ቁሳቁሶች ላይ መሆኑን ከማሳወቃቸው በፊት ነው። በዶክተር ጀምስ የሚታከሙት ህሙማን ከቀዶ ህክምናው በቶሎ የሚያገግሙና የሞት ቁጥሩም አነስተኛ የሆነው ሐኪም በበሽተኞቹ ውስጥ ህሊና ላይ ከሚያስቀምጠው መልካም አስተያየት የተነሳ ነው። የህሙማኑ ምላሽ ከእርሱ አስተያየት ጋር የተስማማ ነው። ከ120 ዓመት በፊት የነበረ ሐኪም የውስጥ ህሊናን ተአምራዊ ኃይል መገንዘብ ችሎ ነበር። ስለ ውስጥ ህሊና ረቂቅ ኃይል ማሰብ ራሱ አያስደንቅም። ውስጥ ህሊና የህይወት መጽሐፍ ነው። ማንኛውም አይነት ሐሳቦች፣ እምነቶች፣ አስተያየቶች አሊያም ቀኖናዎች በውስጥ ህሊና ላይ ሲታተም ክስተቶች፣ ተሞክሮዎችና ሁኔታዎችን ሆነው በአንተ ላይ እንደሚሆኑ ማወቅ አለብህ። አመዛዝኖ የሚያስበው አእምሮ ነው። ሐሳብህም የሚቀበለው ይህ አመዛዛኙ አእምሮ ሙሉ በሙሉ ሐሳቡን ሲቀበለው ስጋ ለብሶ በተሞክሮ መልክ ወደሚገለጥበት የአእምሮ ክፍል ይላካል። ቀደም ሲል እንደተገለጸው ውስጥ ህሊና ሙግት ውስጥ አይገባም። ተግባራዊ የሚያደርገው የተጻፈበት ነው። የአእምሮህን ውሳኔ ነው የመጨረሻ ብይን አድርጎ የሚወስደው። በዚህ መልኩ አንተ ዘወትር በህይወትህ መጽሐፍ ላይ እየጻፍክ ነው ያለኸው። አሜሪካዊው ጸሐፊ ራልፍ ዋልዶ ኤመርሰን ሰው ሲያስብ የሚውለው ነው ማለቱ ከዚህ ተነስቶ ነው። በውስጥ ህሊና ላይ የታተመው እውን ይሆናል። የሳይኮሎጂ አባት የሚባለው ዊሊያም ጀምስ ዓለምን ማንቀሳቀስ የሚችለው ኃይል በውስጥ ህሊና ውስጥ ነው ያለው ብሏል። ውስጥ ህሊና ገደብ በሌለው አስተውሎና ጥበብ የተሞላ ነው። ህገ ህይወት በተባለ ምስጢራዊ ምንጭ የረሰረሰ ነው። ምንም ነገር ቢታተምበት ነገሩን አሁን ለማድረግ ምንም አይገደውም። ስለዚህ በውስጥ ህሊና ላይ የምታተማቸው ሐሳቦች ቀና ሊሆኑ ይገባል። በዓለም ላይ ያለው መከራና ስቃይ ሁሉ የተፈጠረው ሰዎች የአእምሮአቸውና የውስጥ ህሊናቸውን መስተጋብር ካለመገንዘባቸው ነው። ሁለቱ በስምምነትና በአማረ ህብር ሲሰሩ ጤና፣ ደስታና ሰላም ያንተ ይሆናሉ። አእምሮና ውስጥ ህሊና በስምምነት ሲሰሩ ህመም ወይም መረበሽ አይኖርም። የሄመርሰን መቃብር የተከፈተው ለዘመናት በውስጡ ታላቅ ምስጢር እንዳለ ሲታመን ከመቆየቱ አንጻር በታላቅ ጉጉት ነበር። ምስጢሩ ከውስጡ ያለው ከውጪ እንዳለው ከላይም ያለው ከበታች እንዳለው መሆኑ ነው። በሌላ አነጋገር በውስጥ ህሊና የታመቀው ማንኛውም ነገር
بغاد اون يهونال مالت نو يوم مونتا نو بموسي بإيساياس بإيسوس ببودها بزارات استرانا اندهم بليلوش طبيباني تغلط او بسماي ويم بامروخ يهونو بمدر ويم بزوريا قباه بتموكروه يهونال يهنو تالاقو هجيوت تفترو يدرگيتنا ياس افام اللاشو تيتنج ويم يتمولاج نج هبرن دينور يهولتون ميزانات شون متأبك اسفل لغال انتا ازيال لهو يهيوت مره بانتلاي تسنو اندي اسالف لماس جالنو يمي غباونا يمي وطاو اكل لهونو يقبال سغات هلو يمي منجو كالتموالا مشاتي تنسانو حاسابه هلو تماما كهونه كنزي حاسابوج وده اونتنت يمي لووتو او دامي ويم غوجي يهونه سميت باوست ايفترال اندي هالو سميت بزون جزيم يدم قفيت يلب دكام وزتا يالو قداي يوست دويو چن ياسكتلال سلراسي هالو سميت من دنو هلو نگره ارسونا ميگلسو اكالاوي نكاتن ناونيتا يگنزباك امه وداجوچه مهابراوي هيوته بمولو انت سلراسي يالو حسابنا سميت نس ابراكوش ناچو باوست اهلينا يتاتمو بايوته بتكبار يگلس عالمالت يهونو إنيا الراسة چنن يمن قداو تماماننا آلو تاوي حاسابو چن بما منجد نو بمبسا چت بمفرات بمكنات ويم ببك السميت راسة چنن ناك اسلالن نزي ودوست اهلينا چن يمي قبو مرزوش ناچو سلزي آلو تاوي حاسابو چ عبرو يتفترو سايهونو إنياو يمن فترات چو ناچو هيوتن يمي علمن لمو حاسابو چن لوست اهلينا چن سن مقبو النزيه آلو تاوي سميتو چننا حسابو چي تفعلو يهن مادرق ستدقا قم ياللفو تاباسا هلو شرو عدس ما ننتينو رحال وستقه اللينا يك ودابشتان سايك عريفة وسال يوستقه اللينان يفو سايل لمردات كا اكالاويه من مداني بلتا عسام ماي مسك راينو روهم كا اربا متات بفيت بسالوت بچايك ويهم من فووش يالو يهك من ناكتتل ليادنو يالچالو چگرنو بسالوت يادانكوت يتقلق يسنى نبونا وقت ياللاچو عند كاهن بمزمور داويت لاي كمنفسه وديت يدالو كفيتهس وديت ششالو ودى سماي بوطا انت بزيانه ودى سيولم بورد بزياله مالتو وستهلينان ايت ايك اسلمهونو اسرد تاوينيال كاهنوم كزيبتج اماري وستهلينا سوون نتاچنن اندفت تروهلو ملسو يمفترنا يمفووس مهيلن دالو نقروينيال በእጃ ቸውላ ያለውን ያሰሩትን ሰዓት ያሳዩኝ የሰዓት ሰሪ አለው እናም ሰዓት ሰሪው በመጀመሪያ ሰዓቱን ወን ከመአድረጉ በፊት ጽንሳ ሐሳቡን ሲጠነስስ ሰዓቱ ከተሰራ በኋላ ቢበላሽ እንዴት ሊጠግነው እንደሚችል ያውቃል በማለት አብራሩልኝ ለክ እንደ ሰዓት ሰሪው የኛ ፈጣሪ የሆነው ውስጥህሊናችን አካላችን ቢታመም እንዴት መዳን እንደሚችል በሚገባ ያውቃል ነገር ግን እኛን እንዲያድን በቅድሚያ ጤናማ ሐሳብ ልንመግበው ይገባል ይህ የመንሰየና የውጤት ውህደት ነው በላይ ላይ ያለ አጋጥሞኝ የነበረውን የቆዳ ህመም ለመፈወስ እንዲህ በማለት ነበር የጸለይኩት መላ አካላቴ የተፈጠሩት ምጡቅ በሆነው የውስጥ ህሊናዬ አስተውሎ ነው ውስጥ ህሊናዬ እኔን እንዴት ማዳን እንዳለበት ጠንቅቆ ያውቃል ጥበቡ ህብረ ህዋሳትና አጥንቶችን ሳይቀር ያዋቀረ ነው የኃይል ባሁን ቅጽበት እኔን ሙሉና ፍጹም ለማድረግ የፈውስደቱን ጀምሯል ለዚህ የፈውስደት ምስጋናዬን አቀርባለሁ በውስጥ ያለው ፈጣሪ አስተውሎ ሥራው ድንቅ ነውና ይህን ጸሎት በየቀኑ ለሁለት ደቂቃ 3 ጊዜ በመደጋገም ጮክ ብዬ አደርስ ነበር በሶስት ወር ውስጥ የቆዳዬ ጤንነት ተመልሶ ፍጹም ሆነ የሰውነታችንን ተግባራት ውስጥ ህሊና እንዴት ነው የሚቆጣጠረው ተኝተንም ይሁን በቁማችን ሳለን የማያቋርጠውና የማይደክመው ውስጥ ህሊናችን መላውን የሰውነትን ቅስቀሳያችንን ይቆጣጠራል ለምሳሌ በመንተኛበት ጊዜ ልባችን ምጥዋን ተቀጥላለች ሳምባችንም አየር ማስገባትና ማስወጣቱን አያቋርጥም እነዚህን የሚቆጣጠረው ውስጥ ህሊናችን ነው ታላላቆቹ ሳይንቲስቶች ለምርምሮቻቸው ምላሽ ያገኙት ብዙውን ጊዜ በህልማቸው ነው ልጆቻችንን እንድንወድ የሚያደርገው ይኸው የህይወታችን ቀራጺ ውስጥ ህሊናችን ነው ለምሳሌ ያላወከው አንዳች የተበከለ ምግብ ተመገብ ውስጥህ ስለማይቀበለው እንዲያስመልስህ ያደርጋል ውስጥ ህሊናችንን ለኛ እንዴት ማሰራት እንችላለን ማወቅ ያለብን የመጀመሪያው ጉዳይ ውስጥ ህሊናችን ዘወትር ስራ ላይ መሆኑን ነው
ቀንም ሆነ ማታ በሥራ ላይ ነው። ውስጥህሊናችን የሰውነታችን ገንቢ ነው። ነገር ግን ይህንን ውስጣዊ ኃይል ብዙዎቻችን አንገነዘበውም። ትኩረታችንን ያደረግነው የሚያገናዝበው አእምሮአችን ላይ ነው። ዋናው ጉዳይ አእምሮአችን ደግ ደጉን በማሰብ ላይ እንዲጠመድ ማድረግ ነው። የያንዳንዱ ሐሳባችን መሰረቱም ፍቅር፣ ዕውቀትና ቅንነት ይሆን። ካሁን ጀምሮ ለአእምሮህ እንክብካቤ ማድረግ ጀምር። ውስጥህሊና ሁሌም ወደ እውነትነት የሚለውጠው አዘውትረህ የምታስበውን መሆኑን በልብህ ወቅ። ልክ ውሃ የሚያልፍበትን ቱቦ አሊያም የሚቀመጥበትን ባሊ ቅርጽ እንደሚይዘው ሁሉ ሕይወትህም ቅርጹን የሚይዘው በአስተሳሰብህ ነው። ስለዚህም በውስጥህሊና ያለው ፈውስ፣ ሰላም፣ ፍቅርና በረከት ይሆን ዘንድ አድርግ። በፈረንሳይ ሀገር የተፈጠረውን አንድ አስገራሚ ጉዳይ እዚህ ጋር መጥቀስ ተገቢ ነው። ማዳም ባየር የተባለች አይነ ስውር ወይዘሮ ነበረች። ሐኪሞች የእይታ ነርቮቿ ከጥቅም ውጪ መሆናቸውን ቢነግሯትም እርሷ ግን እንደምትፈወስ እርግጠኛ ነበረችና ወደ ላውርደስ አመራች። ሩት ክራንስተር የተባለች ወጣት በመጽሔት ላይ ስለ ማዳም ባየር ያየችውን እንደሚከተለው ጽፋለች። በሳውንደርስ እይታዋን መልሳ አገኘች። በጣም የሚገርመው ግን የእይታ ነርቮቿ አሁንም ከጥቅም ውጪ መሆናቸው ነው። በሕክምና ቋንቋ ብንጠቀም ሴትየዋ የምታየው በድን በሆኑ አይኖቿ ነው። እኔም ራሴ በሳውንደርስ ድንቅ የፈውስ ተአምራቶችን ተመልክቻለሁ። በዓለም ዳርቻ ሁሉ ባሉ ቅዱስ ስፍራዎች፣ የክርስቲያን ቤተ አምልኮዎች ይሁን በሌሎች እምነቶች ፈውስ እንደሚገኝ ምንም ጥርጥር የለውም። ማዳም ባየርስ የተፈወሰችው በጸበሉ ሳይሆን ለእምነቷ ምላሽ በሰጣት ውስጠ ህሊናዋ ነው። እምነት በውስጠ ህሊና የሚታተም ሐሳብ ነው። እምነት ማለት አንድን ነገር እውን አድርጎ መቀበል ነው። ተቀባይነት ያገኘ እምነት ራሱ ወደ እውነትነት ይለወጣል። ያለምንም ጥርጥር ማዳም ባየር ወደ ቅዱሱ ስፍራ ወይም ወደ ገዳሙ ያመራችው በልቧ የመዳንን ጽኑ እምነት ይዛ ነው። እንደ እምነቷ ሆነላት። በደቡብ አፍሪካ ያገኘሁት አንድ ክርስቲያን ውስጠ ህሊናውን በመጠቀም ጤንነቱን እንዴት መጠበቅ እንደቻለ አጫውቶኛል። ይህ ሰው ሳምባ ነቀርሳ የነበረበት ሰው ነው። ከዚህ ህመሙ የዳነበት ዘዴ ራሱ ጽፎ እንደሰጠኝ እነሆ። በቀን ውስጥ ለበርካታ ጊዜያት በአካሌም ይሁን በመንፈሴ ራሴን ለማረጋጋት ሞክራለሁ። እግሮቼም የተፍታቱ ናቸው። ሳምባዬና ልቤም የተፍታታ ነው። አእምሮዬም ተረጋግቷል። መላኔነቴ የተረጋጋ ነው ስል ለራሴ ነግረዋለሁ። ከአምስት ደቂቃ በኋላ በሰመመን ውስጥ ሆኜ የእግዚአብሔር ፍጹምነት በእኔ አማካኝነት ሲገለጽ፣ ፍጹም ጤንነት ውስጠ ህሊናዬን ሲሞላው፣ መላ ሰውነቴም ፍጹም በሆነ የእግዚአብሔር ምስል ዳግም ሲቀረጽ ይታየኛል። ይህ ሰው ተአምራታዊ ፈውስን ያገኘው በዚህ መልኩ ነው። ሌላው ለመዳን ያለው ምርጥ መንገድ በሳይንስ ራእይ አማካኝነት የጤንነትን ሐሳብ ወደ ውስጠ ህሊና ማስረጽ ነው። እግሩ ሽባ የሆነበትን ሰው አግኝቼ ነበር። ለዚህ ሰው ያካፈልኩት ምክር ዳግም ቆሞ ሲራመድ በምናቡ እንዲያይ ነው። ይህ የሙሉ ጤናማነት ሐሳብና አእምሯዊ ምስል በውስጠ ህሊናው ተቀባይነት እንደሚያገኝ አስረዳሁት። በዚህም መሠረት ተመልሶ ዳግም ሲራመድ በአይነ ህሊናው ወይም በምናቡ በማየት ቀስ በቀስ ውስጠ ህሊናው ላይ የሙሉ ጤናማነት ምስል መቅረጽ ጀመረ። ከበርካታ ሳምንታት በኋላ ይህ ሰው ቤት ውስጥ ብቻውን ቁጭ ብሎ ሳለ ስልኩ ጮኸ። ለወትሮው ስልክ ሲጠራ ሮጥ ብላ የምታነሳው ባለቤቱ የዚያን ዕለት አልነበረችምና እርሱ ከተቀመጠበት ራቅ ብሎ የሚገኘውን ስልክ ለማንሳት ብድግ አለ። ቀስ እያለም ተራምዶ አነሳው። በዚያው ቅጽበት ዳነ። ያ የስልክ ጥሪ ድንገት የተከሰተ ሳይሆን ከእርሱ ፈውስ ጋር ግንኙነት ያለው ቀድሞ የታቀደ ነገር ነው። ይህ ሰው ቀደም ሲል ሽባ ሆኖ የነበረው ከአእምሮው ወደ እግሮቹ ትእዛዝ እንዳይደርስ አግዶ የያዘበት አስተሳሰብ ስለነበረው ነው። የማጠቃለያ ማስታወሻ፣ ውስጠ ህሊና የውስጠ አካልህን መላ እንቅስቃሴ ይቆጣጠራል። ለሁሉም ችግሮችም መፍትሄዎችን ያውቃል። ከመኝታ በፊት ለውስጠ ህሊና ጥያቄህን አቅርብለትና ተአምራዊ ኃይሉን ተገንዘብ። የድርጊትና የአጸፋ ሕግ በሁሉም ነገር ላይ ያለ ነው። ሐሳብህ ድርጊት ነው። የአጸፋው ምልሰት ደግሞ ውስጠ ህሊና ለሐሳብህ የሚሰጠው ፈጣን ምላሽ ነው። ስጋትና ጭንቀት ሁሉ ምኞት ሳይሟላ ሲቀር ነው የሚከሰተው። የልብህን የሳምባህንና የሌሎችንም መደበኛ ሥራ የሚያስተጓጉሉት ጭንቀት፣ ስጋትና ፍርሃት ናቸው። ስለዚህ ውስጠ ህሊናህን በፍቅር
بسلامنا بتقنا حسابو يستمغبو سونتي يلملمال امره قناك قناون اندي اسبا درغو يزياني وستهلينا قنا استساسبن اون يادرغوال لچغروچ مفتي اندالاچو بمنابه حسب يسكيتا ماننت منفس بوستي نور يمتعلمونا يمتعمنو بوستهلينا تقباينت اگينتو اون يهونال مئراف آرات تنتاوي يه آمرو هكم النازديوج كزمن مجمريان ستو يسو لجوج بوست آجو عنداج تعمراوي فواشاي المنورون يگنزبالو يه انگداي هون هايل بتوستنو هوني تاوشي قوساقوس يسو لجن كسك اي اندمي تادگيام نالو تاريك اندمي اسر الدوم مستراوي هايل بكهاناتنا بكردوسان سووج جندمي گينو يمي تامنو ممن يمفوز هايل بكتتا كإغزيابهير وده تليو سووج يتلالفة تسقامه هنو فوس لما درقم يراسو هيدتن دالو جمرنو يمي تامنو برغتم كأمنتاج شويتنسا سووج سيادنوم سيدنوم نوروال عنداج ميستراوي سنسرات كفز سمو بوهالا تاماميوج بنك الفلاي سالو منفساد روباتشو اندمي فوسو يتاريك مسقاف تياسايالو بعلم زوريا هلو يالو هزبوج كبشتا لما فوس يتليا يو منغدوچن بيتتكموم فوسن يمياس جنجي اللاچوغن وست اهلينا اچونا بر ساينساوي هكمنا ليادن يالچالون يبهال هاكيموج سيفوسو يستوالال بعلم زوريا يالو انزي هاواكيوج انديت فوس لياغنيو چالو ملسو يتاماميو يمدان امنت وده وست اهليناو بمسرسوناو فوس يمياغنيو يو وست اهلينان هايل بتملكته بمصحف قدوس لاي يتتكسنو يصلياچوتن يلمناچوتن هولو انداغنياچو تمنو يهونلاچو مال وانجيلاويو ماركوس يميلن مشاتاچن اون مهونون امنن سنقبل اون اندميهونلناو يزي زدي سكيت مسراتو ينهغرون مسل باامرواچن مكسهتون برغطنينت كمامن غارا يتقورانينو انداند نغر باامرواچن سفران دينورو بقدميا منورون ماسبالبن يمصحف قدوسنا استمرو بمكتل علوتاوي وطيتوچ يمياسكتلو استساسبوچن ماسوگدي چالال باامرو وست يمتزراون حساب كالتقوطاترکو بقر بغاد اون يهونال يسوس اعصموت ستو ياستمارو سلامنت نو بمصحف قدوس وست بتدغاغامي يتگلصو اند امنته يهونلحال يميلو استمرو نو بمريت لاي يمتزراو سبل ادرو يميافراو تمساساي زر نو بمصحفو اند تگلصو امنت مالت يا استساسب زيه وستاوي سميت انديهم باامرو يتقبل كو حساب بوسته لينا تاتمو ود اوننت اندميلوط ماوق نو بتقلالاو امنت مالت تنشون امزازاغنيا امرو بمتو بوسته لينا لاي مولو بمولو ممرات ويم ارسون مادامت نو لذي طرو مثالي بمصحف قدوس لاي يسفرو نو ود بيتم بگبا گيزي اوروچ ودرسو قربو يسوسم يهن مادرق اندچل تامنا اللاچو آلاچو او جيتاوي آلوت بزيان جيزي اند امنتاچو يون اللاچو بلو اينو چاچو انداسسا اينو چاچو متكفتو ماننم اندايوك تتنققو بلو ببرتو عززاچو كزيه من نرداو يسوس اووروچل لمادان يگد ينرسو بوست اهليناچو مامن اسفلاقي اندن برنو امنتاچو گوگوتاچو وستاوي سميتاچو تعمر اندامي فتر يالما ولاول ما مناتشو نبار يه بكرستنا بچاساي هون بهولوم هايمانو توچ يمياغل اگلناو يسوس اندفووساتشو لما انم انداينا گرو ياستنك اكاتشوم بزيا زمن انديها اللوفوس بليلا تترگومو يفراهات يترتارينا يسگات منفس انداي فتر بمالتناو همومان وده يسوس زندك عربو يمي فووسوت كأنرسوم كأرسوم امنتنا يوست اهلينا هايل كمك جنزبناو يالو بمولو اونات اندميهون باوستو يامنال ارسونا يفوساتشو سووج باعند عمرو ويم حساب وست نبرو اندميادن بسنو ما منونو بهمو ما نوست ينبرون عالو تاوي استساسب يسبرو بتليايو يعلم كفلوش بميگنيو يأمنت سفراوج يتستوالو تعمرات بجابان بهند باوروبان نابا اميريكا بالو يتليايو قدامات فوس اندميگن يترقاقت حقنو بجابان يميگنيو يتليايو قداماتن گومنيچالو ديابوتسو بتبالة تاواكي قدام گزوف يهونا يبودها مسل كنهاس تكارسو كمكدسو تكمتوال
وطاتم ازاونتم كزيا غزوف قرص سرتن برككو صلوتون يدرسال شاماوچن يبرالو اطاننا ند ياتيسالو عنديت وطات صلوتوان ادرسا ستابقا ولت برتوكانوچن بمسواتنت ستاقرب شاما ستلكو سايچي اسغوبنيين اندي اسردين طيقوت وطاتوا لسانوا تزغتو قويتو بزي مقدس ملسا مناغر بمچالوا مسواتون ياقربچ مهونون نغرين بودها دمصوان سلملسلات ايامسغنچو نبر هايمانوتو يازون سرات كفصمچ بودها ملسو لسانوان اندميكفتلات صنو امنت نبرات وستهلينوا لزي امنتوا ملاشون ستوال يا امنتن گداي يبلط لماسردات باند زمدي لاي يهونهو لاكافلاچو يه زمدي بسامبا نقرسا كفونيا تامو يسقاي نبر وندلجو اباتون اندميفوس ارگطنيا هونو كمينوربت ود مئراب اوستراليا پرزي سيگسگس متا لاباتوم كاوروبا طنتاوي گدامات يمتا اند منوكسيا گينتو يسوس يتسقلبتن مسقل قراچ اندسطو يه مسقل فواش مهونون لاباتو نگراو اباتو ينسي سما مسقلون كاجو تقبلو درتو لا يطبقو بمياز بصمونا صليا بماغستو كنقلف سينقا سياسقايو كنبرو بشتا تفوسوال باونتو كونه زمدين يادانو يونتنياو مسقل گماد سايهون يراسو امنت نو مكنياتوم لجو اندالو مسقلون كمنوكسيو تقبلو سايهون ودقو ياگنيو قراچ انچت بمسقل قرص سرتو لاباتو يسطاو بمهونو نو يبشتام هنا يفوس مسرتو عامرو نو يهن بمكرا لمارغاغت سار سينكاو الرجيك يمي هونبت سو بالاسبو ساعات ارتفيشال سار بسونتو لاي بمادرغ سار اندنكاو بتنغروت ودياونو سونتو يقطال يتليايو اقراروچ بتليايو يهايمانوت كفلوچ تگباراوي يميدرغونا فواي سلامواناچو مسكرنت سلاميسطباچو يتليايو عينت يصلوت كمناوچ بتلقات من نغاغرو بزون تقامي ايونم بزوچ اندميلوت فوس يميگنيو كانرسو زند بچا سايهون بتلياي منگد فوس يگنيال فرانس انتوني ميزمير يتبالا اوسترياوي حاكم بتامم سونت لاي ماگنيت بماسقمت تامراوي فوسن اگينتوال كماگنيت بتچماري بقرطراج مستاوتنا برتا برتوچ يتاگزا فوس سيسد قويتوال ነገር ግን ኋላ ላይ የህመሙ ፈውስ የመጣው ከእንስሳዊ ማግነቲሳዊነት ወይም አኒማል ማግኔቲዝም መሆኑን በመናገር ይህን ዘዴውን አቋርጧል። የርሱ የህክምና ዘዴ ለህመሙ አስተያየት መስጠት ከእነርሱ ጋራ መነጋገር እንጂ ሌላ ምንም አልነበረም። ሳይካትሪስቶች፣ ሳይኮሎጂስቶች፣ ኦስቲሞፖስት፣ ካይሮፕራክተስና ሌሎች ሐኪሞች እንዲሁም ካህናት ህመሙን ለመፈወስ የሚጠቀሙት በውስጥ ህሊናቸው ውስጥ የሚገኘውን ኃይል ነው። አንዱ ፈዋሽ ከሌላው የሚጠቀመው አቀራረብ የተለየ ሊሆን ይችላል እንጂ አንዱ ከሌላው የተለየ ኃይል የለውም። ያለው ብቸኛው የፈውስ ኃይል እምነት ነው። የፓራክሊሲስ እይታዎች ከ1493 እስከ 1541 ድረስ የኖረው ታዋቂው አልኬሚስትና ሐኪም የነበረው ፓራክሊሲስ ዝነኛ ፈዋሽ ነበር። እምነታቹ እነተም ሆነ ውሸት የሚኖረው ውጤት ተመሳሳይ ነው። ለምሳሌ ከቅዱስ ጴጥሮስ ላገኘ የምችለውን ከሐውልቱ ማግኘት ይችላልው ነገር ግን ይህ ጥንቆላ ይሆናል እምነት ግን ተአምራትን ያስገኛል እውነትም ይሁን አሰት ነገሩ በእርሱ ላይ እምነትስ ካለን ድረስ ተአምርን ማየታችን አይቀርም ብሎ ነበር ይሄው አመለካከት የፓራክሊሲስ ዘመነኛ በሆነው ኢጣሊያዊ ፈላስፋ ጴጥሮ ፓምፓናዚ ተደግሟል ከመተለምና ከመተማመን ድንቅ ውጤቶችን እናገኛለን ካንዳች ቅዱስ ነገር የተነሳ ተገኘ የሚባለው ፈውስ በእውነቱ ከሆነ የሚገኘው ፈውስን ከመተለም በርግጠኝነት ከመተማመን ነው ስለዚህ ያንድ ቅዱስ ካህናጽም ካረፈበት ገዳም የመጣፈር ገላላይ በማሸት አሊያም በጸበል ፈውስ እንደሚገኝ ያመነ ይደናል ምክንያቱም ፈውሱን የሚያስገኘው ወደ ውስጥ ህሊና የሚተላለፈው ኃያል መልእክት ነውና የበርንሂቲን ሙከራ ሂፖላይት በርናየም የ20ኛው ክፍለ ዘመን የህክምና ፕሮፌሰር ነው። በርናየም የፈውስ ዋና መንስኤ ከሐኪም ወደ በሽተኛ የሚተላለፈውና በህመምተኛው ውስጥ ህሊና ላይ የሚታተመው መልእክት ወይም ማስተያየት መሆኑን ያስረዳ ነበር። በርናየም ባዘጋጀው መጽሐፍ ላይ አንድ ልሳኑ የተዘጋ ህመምተኛን ታሪክ ይጠቅሳል። በርናየም ወደዚህ ህመምተኛ አፍ ውስጥ ቴርሞሜትር ያስገባል። ህመምተኛው ይህ መሳሪያ እንደሚፈውሰው በማለሙ
ويم ترمومتر سيفوس بعينه اللي ناو تايتوت ملاسون مانك ساك اسمه چالون ايه چوه تناقره ليلوچ تمساسا يهك من ناو تيتوج ويم قد امنيوچ منورات چون برنايام بمسعافو تاكسوال عندي توتات ودني بيرومت تاج يچلج لسام من تاتي هل من ناقر تسنوات قويتا لج مرمري نقرون كدرس كبت بوهلا يتلي يهك من نا ياك كهير كلاتن دي مسلات ودا افوا انس يا لمساري اسجبچي تكيت دقيقاوچنا قويچي بماوطات اهو مناغر تچيالش الكواد اسوام ملسا مناغر جمرج باونتو كهونه مناغر تچيالش كمالت ليلا يتلي حكمنا على دركولاتم ماستاوشا فوس كوست اهلينا اندمي منج لراسه بيگيزيو اسگنزبو امنت زرنت مسلالچ راسوان تابقلالچنا ملكام زرن ويم حسابن عمروست زرته بكن حساب يتنكباكب كطبقات لاديس مصحف لاديس فطرا ويم سينما يالله حساب بعمروست اونناو لزينو نغرو اهون انداله يمتامنو بحساب ستامن اون يونال لليلوچ ستصلي بانتا وست يالو بصو حايل بليلا وست يالون الوتاوي حايل مدمسس اندميچلوك بتليايو قدوس سفراوچ يميتايو فوسوچ كامنت يتنسا كوست اهلينا يمي منجو ناچو همم هلو منشاو عامرو نو بعامروست تسمامي سفراك على جنية بكر منم نگر باكال لاي اي كستم يالو بچنيا يفوس هيدت امنت نو يالو عدان حيلم عند بچانو السوم وست اهلينا نو مقراف عمست زمناوي يعامرو هكمنا ماننيا عمسو سلدهن النتو ما السبواي كرم فوس كيت نمي جنيو من دن نمياد نو النزيت اياكي اوش ناچو بهولوم سو يمي نسود مرسو قلال نو يه فواش هايل ييان داندو سو وست اهلينا نو يه فواش هايل دقمو يمي لككو لتلووت استساسب نو عندم حاكيم سايكاتريست سايكولوجيست همومانن فووسو ياوكم عند تنتاويت اكسال له حاكيم قسلون يشفنال اكزيابهير يفووسال للال يحاكيمو يسايكولوجيستو عليام يسايكاتريستو مينا يفوسيدتو يكالات تفزند يبشتنياون عامرو مازدگاجت علوتاوي استساسبون ماسوگد نو فواشو اكزيابهير ويم وست اهلينا نو قدم مبلو انده تغلصو سميتاوي حاساب اكالاوي يفوسن قفاتو چل ماسوگد برکات تازديو چالو باقبابو كتمرا باوست اهلينا وست يميگينيو يفو سايل كمان ننياوم اكالاوي مهونة اعمروي بشتاي فو سال يخ يفو سمره زر هايمانوت كلم سايلي بهولوم سووچلاي تقباراوي هونال زمناوي وكمنام بيهون مسارتو بزيو يوست اهلينا هايل لاينو متاوك اللبت وانناو نگريهنو يميش الرشا مشاته اونسي هونال لم يزيانگيزي وست اهلينا بامروه لما تاسبونا لما تتأيكو ملاشي ستهال يسألوتك كمنا مالت يهنو هجا امنت يعلم هاي ما نوتوش بمولو باندنا بليلا ملكو يا امنت مقلج اوش ناجو امنت هجا هيوتنو امنت يوست اهلينا هايل اندي استساسبه بهولوم يهيوت كفلوچه اندي سراج اميادرقو سنوها السابنو مصحف قدوس سلا امنت سيناجر سلا سرعات سلا تقوام ويم سلا ليلا قداي سايحون سلا امنت راسو ايتناجر اناو لم يامن هلو يتشالا لالو عند نجر يقودا نيال بلو ماسب كيلنت نو يمي قودا يقودا نيال بله يمت تاسبو نجر سايحون وطيتون يمي فتروها السابه نو تموكروتش هلو درقيتوتش هلو انديهم بيوته يمي كساتوت مانين يوم نجر يا صابو تشهم اللاشو تشنا نس أبراك وشنا اتشو يتسألو تكمنا عامروننا وست أهلينان بساين ساوي من قداك اناجتو فوس مشاتناو بساين ساوي تسألوت من يادر ركندهوننا لمن اندمت تادرقو ماوك عالبه هقا فوسن ما من عالبه بسألو تكمنا عان دي توسن هاسا مرتتيز عاله ويم انديقت مهيم متفلقو نقر تاكد عاله يخ يمن عبسئل اوان اندميهون ارقت انياهون اسلم التامن صالوته من لاشا قنيال لا امروهي هونيته ويم ما استساسبه تاماي مهونهن اسكا قتل كدرس مشاته اوني هونال عند چگرغت موه السون بصالوتك منا لتفتاو ويم لتفوسو
وسنهال النبل يزيو اللو چگر منسيو باوست اهل نهالاي يتاتمو آلو تاوي استساسب مهونوننا نزينا السابوش كاسو گرکاچو اندمت تفووسم تاوك الله النبل سلزي باوست اهل نهاوست يالو فواش هيل كچگروچه اندي الله ككه لراسه باوست تالاك هيلن دالت استول الله يهن اونتا عطبك اهباياسك جيزي فراته كان تزندي وقدال امنت انديت يادنال يا امنت مدان بميل بصفاتي ميتاوكو بمصحف قدوس است يالو امنت ايدلم يا امنت مدان مالت ويم يا امنت عدان مالت يا امنت عدان يالمنم عينت ساينساوي جنزابي يميادنو اندي يالو سو منالباتم يتلي ستوتا يالو عدرقولي وسدي جلال بدبوب افريكا يالو يبودو حاكيم يتلي ايو حيمانو تاوي سراتو چنب مفتسم ليادني جلال نگر جن يسو سرات بچاسايون يميادنو ማንኛውም ከፍራሃትና ከጭንቀት የሚያወጣና በእምነት ውስጥን የሚሞላ ዘዴ ይፈውሳል። ለመዳን ያለው መንገድ አንድ ብቻ አይደለም። ቀደም ባለው ምዕራፍ ያነሳነው የሲዊዙ ሐኪም ፍራንስ አንቶን ሜዝሜና በማግኔት አማካኝነት ድንቅ ተአምራዊ ፈውሶችን ለበርካቶች ማስገኘቱን ተከትሎ ወደ ፓሪስ በመሄድ ህክምናውን ማካሄድ ጀመረ። በዚያ ሳለ ቤንጃሚን ፍራንክሊን ያለበት የአጣሪዎች ቡድን ተቋቁሞ የሜዝሜርን የማግኔት ህክምና ትክክለኛነት መረመረ። ሆኖም ግን በተገኘው ውጤት መሰረት ሜዝሜ ህሙማኑን የሚያድነው በማግኔቱ ሳይሆን ህሙማኑ እንደሚፈወሱ ጽኑ እምነት በውስጣቸው ስላለ መሆኑ ታወቀ። ከዚያ ወዲያ ሜዝሜር ተሰዶ ቀሪድሚዮን በመንከራተት አሳለፈ። ይህ የሜዝሜር የህክምና ዘዴ ንጥፍ እምነት ሊባል ይችላል። አንጻራዊ እምነት ሰብጀክቲቭ ፌዝ ውስተህሊና በግለሰቡ አምሮ እንዲሁም በሌሎች አስተያየት የሚቀረጽ እንደሆነታው የሚለዋወጥ ነው። በአምሮ ያለው እምነት ምንም ቢሆን ውስተህሊና በዚያ ተጽኖ ያርፈበትና መሻትህ እሁን ይሆናል። በአምሮ ህክምና የሚያስፈልገው እምነት አንጻራዊ እምነት ነው። እርሱ ደግሞ የሚገኘው በአምሮ ውስጥ ተቃውሞ እንዳይኖር በማድረግ ነው። ሰውነትን ለመፈወስ በአምሮም ሆነ በውስተህሊና ብርቱ እምነት ሊኖር ይገባል። በቅርቡ አንድ ሰው እንዴት ነው አንድ ካህን እኔ ሊያድነኝ የሚችለው በሽታ የሚባል ነገር አለመኖሩን ሲነግረኝ አላመንኩትም አለኝ። ይህ ሰው የካህኑን አነጋገር መሰረተ ቢስ አድርጎ ነው የወሰደው። በሚያረጋጉ ቃላት ዘና እንዲል ከተደረገ በኋላ ለተወሰነ ጊዜ ምንም እንዳይናገር ምንም እንዳያስብ ተነገረው። ሰባኪውም በጥሞና ሆኖ ለግማሽ ሰዓት ያህል ሰውየው ጤንነቱን ሰላሙንና በረከቱን ያገኝ ዘንድ ጸለየ። عند امنتو مونولت سويو تفوسه سويو امنتون كسباكيو امنت اكوايا استكاكلو مملكتون بمقبلونا باوست اهليناو لاي بمتاتمو تيننتو ليملسلت جلوال امنت يليلو ينبرو سو بسنزرو يمجمرياو آلوتاوي استيايت يتنسا ودهوالا على فغفغم بارغاغي قالاتو تتقمو بشتنياون مارغاغات جلوال يرقت حكمنا ኒውዮርክ ከተማ ያለችው እናት ታመመች እንበል አንተ ደግሞ ሎስ አንጀለስ ነህ ያለው አንተ ካለህበት ስፍራ ሆነ ለእናት ትጸልያለህ ስራውን የሚያከናውነው የሁሉ ባለቤት የሆነው አባት ነው አገልጋይ የሆነው ውስተህሊና ስራውን ያከናውናል ምላሹ ቅጽበታዊ ነው የህክምናው ዓላማ ውስጣዊ ሰላምና ጤናን ማረጋገጥ ነው ይህ ውስጣዊ ማረጋጋጫ ካንተ ውስጠህሊና መንጭቶ ወደ እናትህ ውስጠህሊና የሚሸጋገር ነው። ያንተም የርሷም ሐሳብ በአንድ የተሳሰረ ነውና የርሷን ጤና መሆን አስመልክቶ ያለ ሐሳብ በሁለንተናዊ አንጻራዊ አእምሮ አማካኝነት ያንጻራዊውን ህይወት ይመሰርታል። ይህ ህግ ደግሞ ፈውስ ሆኖ በሷ ሰውነት ላይ ይገለጻል። በአእምሮ ዘንድ ጊዜ ቦታ የለውም። እናትህ ካለችበት ሆና በርሷ ውስጥ የሚሰራው ይኸው አእምሮ ነው። ቀጥሎ የቀረበው ለርቀት አይነተኛ ምሳሌ ነው። በቅርቡ በሎስ አንጀለስ የሚተላለፈው የሬዲዮ ፕሮግራማችን አድማጭ ኒውዮርክ ለምትገኝ ታማሚ እናቷ እንዲስተል ጸለየች። ፋውስ በእናቴ ዘንድ አለች። የሰውነቷ ሁኔታ ስለራሷ ህይወት ያላት አስተሳሰብ ነጸብራቅ ነው። በስክሪኑ ላይ ያለውን ምስል ለመለወጥ በመጀመሪያ ፕሮጀክተሩ ላይ ያለውን ምስል መለወጥ አለብኝ። አምሮይ ፕሮጀክተሩ ላይ የሚዞረው ፊልም ክር ነው። በዚህ የፊልም ክር ላይ የሙሉነት የሰላምና የጤናማ እናቴን ምስል ቀርጫለሁ አጥም ያለው ገደብ የለሽና የእናቴን ሙሉ ሰውነት የፈጠረው ተአምራታዊ ኃይል በመላህ ዋሷ ውስጥ በመስረጽ
سلام النات إنا ياقونات صفاتال حاكيموچو بكدس الناس لمي مرو الناتين ما ننبي نكات تككلن ياون نگر اندي ادرق يمرال همم اندليل لاوك اللو بينورم ما نورو عندم سو ايدنم نبر سلزي راسين كوسن اللي شوفك ارقار بما قرانيت بما وحاد بأناتي سو نتلاي سلام دستان نات إنا يقلتال بزي ملكو بي يألتو لبركات تاقي زيات بمس الليوا الناتوا حاكيموچون باس دنك املكو تين النتوا تملسا بلجوا أعمرو أونات ندميهون يتعتم ببت نجر بأناتي توسو نتلاي تقلس ما اتك عليها حصة بوج بتككل يمي فوسه من اندوانا ليته وك لو استهلينا يمي التاستلال لفلات تككلن يوم مريا أعمروهن هنا عكالهن يفوسال مشاته ودو استهلينا يمي التلال لفبتن اكد ندف فتساميون علم أون ندميهون ممن امنت مالت بعمروه ياله صنو امنت مهونون وك بشتام هنا ليلة عنداج نگر يقودان يال بلو ماسب كيلنت نو يلكس بتينا بسلامنا ببركت من ازو تره يمت تاسبو دنك حسابوج تالاك مقبارن يولدالو يسالو تكمنا بيوته تكباراوي عدرق عند يتوسن اكد حساب ويم عمروهي مثل كرهز بحسابهم هنا بسميته لسالوته تامين ستهون لسألوته ملاش تاقن ياله شفن منت مالت عند سو سلو استهلينا هايل ساين سايوك ات ساينورو يفوسو تيت سياقن ينو بهمم لتتاق وغنوچ مسأل لي تمار عامروهن ستارغا قو يتيننتا سابوچ باند هلن تناوي عن تاراوي ويم با يونيبرسال سبجكتيف مايند عما كان ينت وده سأل لي كلاچو سووش تلالفو فوسن ياقن يالو مئراف سدست لعام روح كمنا تقباراوي زدي عند مهانديس دلدي لغن اباسي نسا اكد من دفوي كرم لكن دا مهانديسو عام روم هواتاچنن يمي غزابت يمي قطات تربتنا يمي مرابت اكدنا زدي اللو اكدنا زدي قدميا لستاچو يمي قبو نگروش موناچون ماوك اللب يورك عماون مقبيا دلدي غولدن جيت بريج يغن اباو مهانديس كيساب كامن روش بتج اماري بمنابو بسرط اولاي من عينت دلدي يندمي جنبا مسلون ندفو نبر لطلوت ملاش لماغنيت يمي ردو زديو جالو طلوت ملاش يمي اغنيو بساينساوي منگد سي قربناو منم نگر بدنگتال تفترم يچالم بهگنا بدنب يمت تتدادر نج طلوتاچو عير لاي بنو مقرت يلبتم بايوته عنداش نگر لما ساكات كعند سفرا مدرس اللباچو صلوت اندي ساكالن سلمن نفلقو قداي حساب ممسرت نو صلوت ينفس تككلن يا مشات نو مشاته صلوت نو كتاليكو فلاغوته يمي منعج سيهون بهيوته يمتفلقوني قلت اللحال ملكامنتن يمي رابونا يمي تأمو يتباركونا اجو صلوت يهنو ينفس لسلام لتقنانا لدستا متامات ايهون نو ويم ايالف نو صلوت The passing over techniques يزدي وستهلينا بأمرو يكربون تياكي اندي كبل مادرقناو ينزدي ستتكم بتأمونا يمتفلقون نگر اون تيون بمنابسالو لمسالي كفيالة يراس متاتياس چكراتتان بزيزدي ستتسالي ايتوينو بلانو يمتسليو وستهلينا يانتن ندفي كبلال عديس بيت ستغنبا كمنن بلاي تكرتهن يمتادرقو بندفلاينو لما هندي سوش تاسايا جو الله لغن باتاو يمي هونو تمراج قاوچن تاكر بالله يا عامروهن انتساست غنبا انديهو لدستن ينتنا لبركت ندفا ياسفل لغهم يه يا عامرو ندف بفرهات بسغات بچنكتنا بماتاتي تمولاكونا وطيتو مكران ناسك اينام يونو بيهوت وست وسانيو نگر بيان داندوا دكيقا با عامرو وست يمت كرزونو حساب دمس باينو رونا يمائي تايبي هونم اون موهنو اي كارم زوطر يامرو هنصا ايگن اباسي هون حسابو چه يهنصا وندف مسل يوكلالو بيادكي كاو بيك اصبتو يتموالات اننت سكيتن نادستا با حسابو چه امنه بتقبل كاچو منتو چه اما كانينت مگونا صفت چلاله يهونت انيات الوت ساينس الناتبب ساينس مالت يتقنابرنا يتدراجه اوقات مالت نو
የጸሎት ጥበብ ሲባል የሚጸለይበት ዘዴና ሂደት ነው። ሳይንሱ ደግሞ ለአምሮዊ ምስል ወይም ሐሳብ አምሮ ከመሰጠው ምላሽ በስተጀርባ ያለው ነው። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን ኳኩ ይከፈትላችሁማል። ይህ ግልጽ ነው። የምታገኙት ስትጠይቁ ነው። የሚከፈትላችሁ ስታንኳኩ ነው። ይህ አስተምሮ የሚያሳየው የአምሮዊና የመንፈሳዊ ህግጋት ቁርጥ ያሉ መሆናቸው ነው። ዘወትር ከውስጥ ህሊና ወደ አምሮ የሚሄድ ምላሽ አለ። ዳቦ ጠይቀህ ድንጋይ አታገኝም። ማግኘት ከፈለክ ጥያቄ የእምነት መሆን አለበት። አምሮ ትኩረቱን የሚያደርገው ቅድሚያ በሐሳብ ላይ ቀጥሎ በነገሩ ላይ ነው። በአምሮ ውስጥ ምስል ከሌለ በቀር አምሮ የሚያተኩርበት ነገር ስለማይኖር ነገሩን ኦን ማድረግ አይሆንለትም። ስለዚህ የአምሮ ግብር የሆነው ጸሎትህ ኦን ይሆን ዘንድ ውስጥ ህሊናህን ምላሽ ከመስጠቱ በፊት ምስሉ በአምሮ ውስጥ መቀረጽ አለበት። ይህ ጥሞናና ማሰላሰል የመሻትን ኦን መሆን በመናብ ከመያየት በሚገኝ የደስታና የእረፍት እንዲሁም የርካታ ስሜት መታጀብ አለበት። የጸሎት ሳይንስና ጥበብ መሰረቱ አምሮ ከውስጥ ህሊና ግልጽ ምላሽ እንደሚያገኝ ማወቅ ነው። ምስል ከሳች ወይም በመናብ የመሳል ዘዴ አንድ ሐሳብ ለመቅረጽ ወይም ለመመስረት ቀላሉ ዘዴ በእውን እንደሆነ አድርጎ በመናብ መሳል ነው። በደረቁ አይን ማየት የሚቻለው በውጫዊው ዓለም ያለውን ብቻ ነው። ነገር ግን በአይነ ህሊና የሚታየው በረቂቁ አእምሮ ውስጥ ያለውን ነው። በአእምሮ ውስጥ ያለ ማንኛውም ምስል እውን እንዲሆን የምታልመው እንዲህ ያለው አስተሳሰብ በአእምሮ ውስጥ ምስልን ያትማል። እነዚያ የታተሙ ምስሎች ደግሞ የህይወትህ እውነታዎችና ተሞክሮዎች ሆነው ይከሰታሉ። አንድ ቤተሰሪ የሚፈልገውን አይነት ቤት በምናቡ ይስላል። ከእርሱ ትልምና ሐሳብ የሚፈልቀው ውጤት የተዋበ ቪላ አሊያም ደሳሳ ጎጆ ሊሆን ይችላል። የራሴን ምሳሌ ላቅርብ። ዘወትር እሁድ ወደ ስብከት ከመሄዴ በፊት አእምሮዬን አረጋግቼ ውስጥ ህሊናዬን በምናባዊ ምስሎችና በቀና ሐሳቦች እሞላለሁ። ከዚያ አዳራሹ በሰዎች ተሞልቶ እያንዳንዳቸው ደስተኛና ነፃ ሆነው ይታዩኛል። በምናቤ የኔን ስብከት ሲያዳምጡ የቆዩት ሰዎች ተፈውሻለሁ፣ ጥሩ ስሜት እየተሰማኝ ነው፣ ተለውጫለሁ ሲሉ ይሰማኛል። ይህን ጥሞናዬን በእውን የደስተኝነትና የጤናማነት የምስጋና ቃል ታዳሚዎቼ ሲናገሩን እስኪሰማኝ ድረስ እቀጥላለሁ። ከዚያ መልሼ ራሴን አረጋጋና ወደ አዳራሹ ዘልቃለሁ። ይህ የዘወትር እሁድ መርሃ ግብሬ ሲሆን ከፕሮግራሜ በኋላ የተወሰኑ ሰዎች ወደ እኔ ዘንድ በመቅረብ ለጸሎታቸው ምላሽ እንዳገኙ ይነግሩኛል። አንድ ምስል ከአንድ ሺህ ቃላት ይበልጣል ይላሉ ቻይናዎች። የአሜሪካ ሳይኮሎጂ አባት የሚባለው ዊሊያም ጀምስ በእምነት የታገዘ በአእምሮ ውስጥ ያለ ምስል በውስጥ ህሊና አማካኝነት እውን እንደሚሆን አጽንኦት ሰጥቶ አስረድቷል። ከበርካታ ዓመታት በፊት ወደ ምዕራቡ ግዛቶች ሄጄ ትምህርት ስሰጥ ቆይቻለሁ። እርዳታዬን ለሚሹ ሰዎች በቅርብ ለመገኘት እችል ዘንድ አንድ ቋሚ አድራሻ ይኖረኝ ዘንድ ፈለግኩ። ርቄ ብጓዝም መሻቴ ከአእምሮዬ አልወጣም። አንድ ምሽት ዋሽንግተን በሚገኝ ሆቴል ውስጥ ሆኜ በጥሞና ተውጬ ለአድማጮቼ ሳቀርብ በምናብ አየው። በአይነ ህሊናዬ ነገሩ እውን ሲሆን ይታየኝ ነበር። በአእምሮዬ ጓዳ ባዘጋጀሁት በዚህ ቲያትር ላይ አክተር ሆኜ ተወንኩበት። ምስሉም በውስጥ ህሊናዬ ላይ ታትሞ ወደ እውንነት ሲለወጥ ይታወቀኝ ስለነበርም እርካታዬ ወደር አልነበረውም። ጠዋት ስነቃ ውስጤ ሰላምና ደስታ ሞልቶት ነው ከአልጋ የተነሳሁት። ከጥቂት ቀናት በኋላ ደግሞ ቀልቤ ባረፈበት ስፍራ ሥራ ጀምር ዘንድ የሚጠይቅ የቴሌግራም መልእክት ደረሰኝ። የባውንዲን ዘዴ። ቻርልስ ባውንዲን በፈረንሳይ የሩሶ ኢንስቲትዩት ፕሮፌሰር የነበረ ነው። በውስጥ ህሊና ላይ አንዳች ሐሳብ ለማስረጽ አሊያም ምስል ለማተም ተመራጩ መንገድ ሰመመን ውስጥ መግባት መሆኑን የደረሰበት ይህ ፕሮፌሰር ነው። የእሱ ቀመር እንደሚከተለው ነው። ውስጥ ህሊና ላይ ሐሳብ ለማስረጽ ቀላሉ መንገድ ሐሳቡን በግልጽ ቋንቋ በማጠቃለል ወይም በማሳጠር በዝግታ መደጋገም ነው። ከተወሰኑ ዓመታት በፊት አንዲት ወጣት በውርስ የተነሳ ከሟች ባሏ ዘመዶች ጋር የመረረ ክርክር ውስጥ ገብታ ነበር። ይቺ እንስት የባውንዲንን ዘዴ እንደሚከተለው ነበር የተጠቀመችው። ሰውነቷን ዘና አድርጋ ተቀምጣ ሰመመን ውስጥ በመግባት
ሁሉ ነገር በመለኮታዊ ፍቃድ ይሳካልኛል በሚሉ አምስት ቃላት መሻቷን አጠቃላ ለራሷ እየደጋገመች በለሆሳስ ነገረችው ይህን ዘዴ ለአስር ቀናት ያህል ተጠቀመችበት ወይም ተግባራዊ ያደረገችው በ11ኛው ቀን ማለዳ ላይ ከንቅልፏ ስትነቃ ሁሉ ነገር ተስተካክሎ መሻቷ እውን መሆኑን ውስጧ ነገራት በዚያው ዕለት ጠበቃዋ ደውሎ ከተካሰሰቻቸው ሰዎች ጋር እሷ በመትፈልገው መልኩ ከስምምነት ላይ መደረሱን አሳወቃት ከመተኛታችን ጥቂት ደቂቃም ቀደም ብሎና ከእንቅልፋችን እንደነቃን ያሉት የተወሰኑ ደቂቃዎች በውስጥ ህሊናችን ላይ ሐሳቦችን ለማተም ወሳኞቹ ናቸው የአመሰግናለሁ ዘዴ በቅዱስ መጽሐፍ ሐዋርያው ጳውሎስ ያቀዮቻችንን በመስጋና እንድናቀርብ ነው ያስተማረን እንዲህ አለ ጸሎት ስናቀርብ የተለየ ድንቅ ውጤት እናገኛለን በመስጋና የተሞላ ልብ ዘወትር በድርጊትና በአጸፋህግ ከመመረው እንዲሁም የተተረፈረፈ በረከትን ከመያስገኘው ፍጥረት ዓለም ጋራ በረቂቅ ኃይል የተቆራኘ ነው ለምሳሌ አንድ አባት ልጁ ከኮሌጅ ሲመረቅ መኪና እንደሚገዛለት ቃል ቢገባለት ልጁ ገና መኪናው እጁ ሳይገባ የተገዛለት ያህል ተደስቶ ምስጋና ያቀርባል በርግጥም ከልጁ ምስጋናና ደስታ የተነሳ የዕለቱን መቅረብ በታላቅ ጉጉት የሚጠብቀው ልጁ ሳይሆን አባት ነው ሚስተር ብሩክ የተባለ ሰው ይህን ዘዴ እንዴት እንደተጠቀመበት አብራራለሁ ከሥራው ተፈናቅሎ የነበረው ይህ ሰው 3 ሕፃናት ልጆቹን በቅጡ ማሳደግ የሚችልበት ገንዘብ አልነበረውም ቢሆንም ግን ለ3 ሳምንታት ያህል ጧትና ማታ አባት ሆይ አመሰግናለሁ ሀብት ስለሰጠኝ የሚል ምስጋና ሲያቀርብ ሰነበተ ይህን ምስጋናውን ሲያቀርብ በአይነ ህሊናው በተሰቡ የጥጋብና የደስታ ንሮን ሲያጣጥሙ እያየው ነበር የፍርሃት የጭንቀትና የድህነት ስሜቶች በእርሱ ላይ ሲያብቡበት አባት ሆይ አመሰግናለሁ የሚል ጸሎቱን ደጋግሞ ያደርሳል የዚህን ጊዜ መንፈሱ ይነቃቃል ይነሳሳል ከእለታት በአንደኛው የቀድሞ አሰሪው መንገድ ላይ ያገኘዋል እሱም መነሻ ደሞዙ $500 በወር ሆኖ ስራ ይሰጠዋል ዛሬ ሚስተር ብሩክ የካምፓኒው ምክትል ፕሬዝዳንት ነው ምስጋና ተአምር እንደሚሰራ ሕያው ምስክር እርሱ ነው የእርግጠኝነት ዘዴ በሂሳብ 3 ሲደመር 3 6 ነው ሌላ ውጤት የለም ልክ እንደዚሁ በህይወት መርህም ጤንነት ነው ትክክለኛው ሁኔታችን ሆነ ለሌሎች ጤንነት ደስታና ሰላም እንዲሆን እርግጠኛ ስትሆን በውስጥ ህሊና ውስጥ ያለውን አሉታዊ መዋቅር ደግሞ ማስተካከል ይቻላል የእርግጠኝነት የጸሎት ዘዴ ውጤቱ የሚወሰነው አንተ ለህግ ህይወት ባለህ እምነት ላይ ነው ያለው የእውነት መርህ እንጂ የአሰት አለመሆኑን ተገንዘብ ህገ እውቀት እንጂ ህገ ድንቁርና አይደለም ያለው ልክ እንደዚያው የጤንነት መርህ የበረከት መርህ ነው ያለው ፕሪንሲፕል እኔ ራሴ በአንድ ወቅት እህቴ ሆስፒታል ለቀዶ ህክምና ተኝታ ሳለ የተጠቀምኩበትን የእርግጠኝነት ዘዴ ላካፍላችሁ እህቴ ህክምናውን ትከታተል የነበረው እኔ ከነበርኩበት 6000 ማይል በላይ ርቃ በእንግሊዝ አገር ነበር ነገር ግን በህገ ውስጥ ህሊና የጊዜና የቦታ ገደብ ባለመኖሩ ጸሎቴን ካለሁበት ሆኜ አድርጌላታለሁ ይህ ጸሎቴ ለእህቴ ለካትሪን ነው እሷ በአሁኑ ቅጽበት ፍጹም ሰላማዊ ደስተኛና የተረጋጋች ነች በውስጥ ህሊናዋ ውስጥ ያለው ፈዋሽ ኃይል እያንዳንዱን ህዋሷን እያስተካከለ ነው በዝምታ ውስጥ ሆና በውስጥ ህሊናዋ ውስጥ ያሉ የተፋለሱ ሐሳቦች እየመከኑ ናቸው አሁን እርሷ ለፈውስ ለደስታና ለሰላም ዝግጁ ሆናለች ይህንን በእርግጠኝነት በየለቱ ለበረካታ ጊዜ ደጋገምኩት ከሁለት ሳምንት በኋላ እህቴ ሙሉ ጤንነቷ ተመለሰላት የእርግጠኝነት ጸሎት የተጠየቀው ሆኗል ማለት ነው በመሰረቱ አንድን ነገር መካድ ራሱ ለመኖሩ ማረጋገጫ ነው የሙግት ወይም የክርክር ዘዴ The Argumentative Method ይህ ዘዴ የአእምሮ ሐኪሞች ታካሚዎቻቸውን ለበሽታዎቻቸው ወይም ለችግራቸው መንስኤ በውስጣቸው አጥብቀው የያዙት ጠማማ ሐሳብ መሠረተ ቢስ ፍርሃት መሆናቸውን በመግለጽ የሚሞግቱበት ነው። ይህ የተሳሳተ እምነት በአንዳች ውስጣዊ ኃይል ወይም መንስኤ የተነሳ ራሱን በበሽታ መልክ ይገልጻል። ለበሽተኛው የፈውስ ሁሉ መሠረቱ የእምነት ለውጥ መሆኑን ታስረዳለህ።
ሰውነትን የፈጠረው ውስጥ ህሊና ሰውነትን እንዴት እንደሚፈውስ በራሱ ያውቃል። አሁንም ቢሆን እየፈወሰው ነው። በአምሮ ችሎታ ውስጥ በሽታ ያጓጉል አስተሳሰቦች ነጸብራቅ መሆኑን በግልጽ ትሟገታለ። ውስጣዊውን የፈውስ ኃይል ወክለህ ማስረጃዎችህን ታጠናክራለህ። ከዚያ ራስህ ዳኛ ሆነህ ተሰየምና ብይንን ትሰጣለህ። ይህ የሙግት ዘዴ መስራች ዶክተር ኪዮምቢ ናቸው። ፍጹማዊው ዘዴ። በዓለም ያሉ በርካታ ሰዎች በዚህ ጸሎት አማካኝነት ድንቅ ውጤቶችን አግኝተውበታል። ይህን ፍጹማዊ ጸሎት የሚተገብር ሰው የበሽተኛውን ስም በመጥራት ስለ እግዚአብሔር ድንቅ ባህሪያት በጥሞና ያሰላስላል። ከዚያ ወደ አዲስ መንፈሳዊ ኑባሬ ይመጣል። በዚያን ጊዜ የእግዚአብሔር ፍቅር ባህሪያት ወደ በሽተኛው ላይ ሲሰርጽ ይሰማዋል። በእግዚአብሔር ጸጋ የተጠለቀለቀው ህመምተኛ ሙሉ በሙሉ ከእስራቱ ነጻ ይወጣል። ይህ ፍጹማዊ የጸሎት ህክምና ከዘመናዊ የድምጽ ሞገድ ህክምና ጋር ተመሳሳይ ነው። ሽባ ይራመዳል። ዶክተር ፓርክሃርስት ኪዮምቢ በጤና ተቋም ውስጥ ይህ ፍጹማዊ የጸሎት ዘዴ ተጠቅሞ ውጤት አግኝቶበታል። በስነ አእምሮና በስነ ልቦና ህክምና አማካኝነት ሽባን እንዲራመድ ያስቻለ ሰው ነው። ታሪኩን ነው። ኪዮምቢ አንዲት የአልጋ ቁራኛ የሆነች ሴት እንዲያክም ጥሪ ደርሰዋል። የበሽተኛዋ ዋነኛው መንስኤ አእምሯ ውስጥ ያለው መራመድ አልችልም የሚለው አስተሳሰብ መሆኑን ደረሰበት። ሴትየዋ በፍርሃትና በድንቁርና መቃብር ውስጥ ነበር የምትኖረው። ምንም እንኳን መጽሐፍ ቅዱስ ካጠገቧ የሚለይ ባይሆንም ትክክለኛ ትርጉሙን ካለመረዳቷ የተነሳ የተጻፈውም ያስፈራት ነበር። ይህን የተገነዘበው ኪዮምቢ ገና ጥቂት ጊዜ ከእናንተ ጋር አቆያለሁ፣ ወደ ላከኝ ሄዳለሁ፣ ትፈልጉኛላችሁ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም ተብሎ የተጻፈውን ትርጉም ምን እንደሆነ ጠየቃት። እርሷም ኢየሱስ ወደ ገነት ሊሄድ መሆኑን እየነገራቸው እንደሆነ ገለጸችለት። ኪዮምቢም እንደሚከተለው አስረዳት። ከኛ ጋራ ጥቂት ጊዜ ይቆያል ማለት ላንቺ ለእርሷ እዝነት አለው፣ ነገር ግን በዚሁ አእምሯዊ ሁኔታ መቆየት አይችልም ማለት ነው። ቀጣዩ እርምጃ ሁላችንም ወደ ላከን መሄድ ነው። ወዲያውም ኪዮምቢ ጥሞና ውስጥ ገብቶ የእግዚአብሔር ኃይል በታመመ ሰው ላይ ሊፈጥር የሚችለውን ታምር አሰበ። ከዚያም ሴትየዋን እኔ ከመሄድበት አንቺ ልትመጪ አልቻልሽም፣ ምክንያቱም እኔ ጤናማ አንቺ ደግሞ የስንኩል አስተሳሰብሽ እስረኛ ነሽና ሲል ተናገራት። ይህ አነጋገሩ በሴትየዋ አእምሮ ውስጥ አዲስ ሐሳብ እንዲበቅል አደረገ። ያለ ምርኩዝ ተነስታ ከወዲያ ወዲህ ተመላለሰች። በእውነቱ ከሆነ የሞተን ማስነሳት ማለት ይህ ነው። የማወጅ ዘዴ ጸሎት። ታላቅ ኃይል የሚያገኙት ከበስተጀርባቸው ካለው እምነትና ስሜት የተነሳ ነው። ዓለምን የሚያንቀሳቅሰው ኃይል ከኛ አኳያ መሆኑን፣ የቃላታችን ደጋፊ መሆኑን ስንረዳ በራስ መተማመናችን ይጨምራል። አንዲት ወጣት ያለ ፍላጎቷ ያስቸግራት የነበረውን ሰው ከእርሷ ዘንድ ያራቀችው በዚሁ ጸሎት ነው። መውጫ መግቢያ ሲያሳጣት አንድ ቀን እንደሚከተለው ጸለየች። ወደ እግዚአብሔር ቃሌን አሰማለሁ፣ እርሱ ዘወትር በተቀደሰው ስፍራ ነው ያለው። እኔ ነፃ ነኝ፣ እርሱም ነፃ ነው። ስለዚህ አሁን ቃላቴን ወደ ገደብ የለሹ አእምሮ በማወጅ እውን ይሆናሉ። በእርግጥም አሁን ቃሌ ተፈጽሟል። እንዳመነችውም ከዚያ ዕለት አንስቶ ያ ሰው አጠገቧ ደርሶ አያውቅም። ነገርንም ትመክራለህ፣ እርሱም ይሳካልሃል። ብርሃንም በመንገድ ላይ ይበራል። ምዕራፍ 7 የውስጠ ህሊና አቅጣጫው ሕይወት መር ነው። ከ90% በላይ የሆነው የአእምሮ ኩነት ወይም ኑባሬ ሜንታል ላይፍ ውስጠ ህሊና ነው። ስለዚህ በውስጣቸው ያለውን ይህን ድንቅ ኃይል ከመጠቀም የወዘኑ ሰዎች አድማሳቸው የጠበበ ነው። የውስጠ ህሊና ሂደት ዘወትር ሕይወት መር የሆነና ገንቢ ነው። የሰውነትህ ገንቢና የሥርዓቱም ተቆጣጣሪ ይኸው ውስጠ ህሊና ነው። ሁሌም አንተን ከአደጋ ለመከላከል እየተጋ ነው። ምጡቅ ራዕዮች የሚመነጩት ከውስጠ ህሊና ነው። ጥልቁን ሐሳብህን የማትጠራጠረው ከአእምሮህ ሳይሆን ከውስጠ ህሊናህ የሚመነጭ በመሆኑ ነው። ውስጠ ህሊና ወይም ልቡና በቅጽበታዊ አስተውሎና ስሜቶችህ አማካኝነት ነው የሚያረጋጋ።
እንድታድግና ከፍ እንድትል የሚያደርግህ በዚያው መንገድ ነው። ሌሎችን የማፍቀር ነፍሳትን የመታደግ ጥያቄ የሚነሳው ከልቦና ነው። ለምሳሌ በ1906 ዓመተ ምህረት በሳን ፍራንሲስኮ የምድር መንቀጥቀጥ በደረሰ ጊዜ ለዘመናት ሽባ ሆነው በአልጋ ቁራኛ ሲኖሩ የነበሩ ሰዎች ሌሎችን ከአደጋ ለመታደግ ሲሉ እየዘለሉ በመነሳት ተአምራዊና ጀግንነት የተሞላበት ድርጊት ፈጽመዋል። ከአልጋቸው ላይ ያስነሳቸው የተከፈለው መስዋዕትነት ተከፍሎ ሌሎችን ለማዳን መሻታቸውና ውስጥ ህሊናቸውም በዚያው አቋያ ምላሽ ስለሰጣቸው ነው። ታላላቅ አርቲስቶች፣ ሙዚቀኞች፣ ባለቅኔዎችና ጻሐፍት ድንቅ ስራዎቻቸውን እውን ያደረጉት በተመስጦ ውስጥ ህሊናቸውን በማዳመጥ ነው። ማርክ ትዊን አዘውትሮ ይናገር የነበረው የድርሰት ስራዎቹ በሙሉ ከማይደክመው ወይም ከማይነጥፈው ባህር የተጨለፉ መሆናቸውን ነው። የአእምሮ ስራን ሰውነት እንዴት ይመስለዋል? የአእምሮና የውስጥ ህሊና መስተጋብር በስርዓተ ነርቭ ያለውን አይነት መስተጋብር ይፈልጋል። የሴሬብሮ ስፓይናል ስርዓት የአእምሮ ክፍል ነው። በዚህ ስርዓት አማካኝነት ነው አምስቱ የስሜት ህዋሳት ተግባራቸውን በማከናወን ሰውነትን የሚቆጣጠሩት። የዚህ ስርዓት ዋና ማዕከል ጭንቅላት ነው፣ አንጎል ነው። በአንጻሩ ደግሞ ከውስጥ ህሊና ወይም ልቦና ጋር ተያያዥነት ያለው ስርዓት ኢፈቃዳዊ የነርቭ ስርዓት ነው። ኢፈቃዳዊ የነርቭ ስርዓት ማዕከሉ በሆድ ዕቃ አካባቢ ነው። ስያሜውም ሶላር ፕሌክሰስ ይባላል። ሆዴ ነገረኝ እንደምንለው አእምሮ አንድ ሐሳብ አመንጭቶ በነርቮች አማካኝነት መልእክት ያስተላልፋል። ይህ በመላሹ በኢፈቃዳዊው ስርዓተ ነርቭ ተመሳሳይ ሞገድ እንዲነሳ በማድረግ ሐሳቡን ወደ ውስጥ ህሊናችን ያስተላልፈዋል። ውስጥ ህሊና ደግሞ ወደ እርሱ የሚመጡትን በሙሉ ወደ እውነት ይለውጣቸዋል። ሰውነትን የሚቆጣጠር አስተውሎ አለ። የሰውነት ክፍሎችን በአግባቡ ስንመረምር እያንዳንዱ ብልት ከአእምሮ በሚመጣ ትዕዛዝ አቋያ እንዲሰራ የሚያስችሉ የአስተውሎ ህዋሳት እንዳሉ እንገነዘባለን። ብዙ ሰዎች ሰውነታችንን በራሱ ራሱን መቆጣጠርና መንከባከብ የሚያስችለው አስተውሎ እንዳለው ይናገራሉ። እውነት ነው። ነገር ግን ችግሩ አእምሮ ዘወትር ከአምስቱ የስሜት ህዋሳት የሚቀርብለትን መረጃ በመንተራስ የፍርሃት ሐሳቦችን ማመንጨቱ ነው። ሰው ተፈጥሯዊውን ህብር እንዴት ነው የሚያስተጓጉለው? በሳይንሳዊ መንገድ በቅጡ ለማሰብ እውነትን ማወቅ አለብን። እውነትን ማወቅ ደግሞ ዘወትር ህይወት መር ከሆነው ከውስጥ ህሊና ጋር ህብረትን መፍጠር ነው። ሳይንቲስቶች በየ11 ወራቱ አዲስ ሰውነት እንደምንገነባ ይገልጻሉ። ስለዚህ ከዚህ በመነሳት እኛ የ11 ወር ዕድሜ ያለንን ማለት ነው። ከፍርሃት፣ ከጭንቀት፣ ከቅናትና ከብስጭት የተነሳ በአካል ላይ ጉድለት ብታመጣ ተጠያቂው አንተው ራስህ ነህ። አንተ የሐሳቦችህ ድምር ውጤት ነህ። ጠማማ ሐሳቦች በአንተ ዘንድ ስፍራ እንዳይኖራቸው ማድረግ ትችላለህ። ጨለማን በብርሃን ማስወገድ እንደምትችለው ጠማማውንም ሐሳብ በቀናው ነው። ጤናማ መሆን ተገቢ ነው። ጤናማ መሆን ተገቢ መታመም ደግሞ ኢመደበኛ ወይም ተገቢ ያልሆነ ነው። ኢመደበኛ ወይም ተገቢ ያልሆነ የሆነው ለምንድን ነው? ከሚወለዱ ሕፃናት አማካዩ ጤናማ ሆነው ነው ይችን ዓለም የሚቀላቀሉት። ይህ ትክክለኛው ነባራዊ ሁኔታ ነው። ስለዚህም ሁሌ ጤናማና ጠንካራ ሆነን መኖር አለብን። ራስን የመጠበቅ ደመነፍሳዊ ፍላጎት ከተፈጥሯችን ሁሉ የበረታው ነው። ለዚህ ነው በመደበኛ ወይም በጤናማ ሁኔታ ላይ መሆን ኢ መደበኛዎቹን በእኛ ላይ ከማምጣት የቀለለ የሚሆነው። መታመም ኢ መደበኛ ነው። መታመም ኢ መደበኛ ነው ማለት በአሉታዊ አስተሳሰብ ከህይወት ጅረት አቅጣጫ በተቃራኒው እየተጓዝን ነው ማለት ነው። ህገ ህይወት የእድገት ህግ ነው። ፍጥረት በሙሉ ይህን ህግ በጸጥታ ያለማቋረጥ ይተገብራል። ከፖት በሽታ መፈወስ። በ1917 መጋቢት ወር ላይ የታተመው ናውቲለስ መጽሔት ፖት በተባለ የአከርካሪ አጥንት ነቀርሳ ይሰቃይ የነበረ አንድ ሕፃን ፈውስ ማግኘቱን አስነብቧል። የሕፃኑ ስም ፍሬድሪክ ኤልያስ ሲሆን በአሁኑ ጊዜ አድጎ በካንሳስ ከተማ ባለ የክርስቲያናዊ ትምህርት ቤት ሰባኪ ሆኗል። ልጁ ታሞ ሳለ ያየው ሐኪም እንደማይድን ነው የገለጸው።
نگر گن هزانو صنو نبرنا به امنتو عت بکوت الیه اند امنتوم تفوسه یسالیم یه نبرو بیالتو یه دگاجمه نیمولونین تنکارنا حیالم نین اندیوم دستان ناتدلم یه نیاب توش نچاو به مالت برگت این نت نبر یه انتالوتون یادرس یه نبرو انکلف لیوس دوسیلنا مالت داسی نکا لیلا حساب ود آمرو کمکباتو بفیت نبر هید امنته عدنو حالا لو باست اهلی ناست یال امنت اندیتنو مولویم میادرگو باند وقت بزیورس اگو دایلای تمرت سست اینوی تام موتات کنیزند کربو تاریکونا چاوت این یه وقتات اینو لیت افاند میچل حاکیمو نگرو تینا برا بیونم باستو تالاک امنت نبراونا لراسو وست اهلی نای اینین اندفترات ارسوم بفووساتال سیل ینناگ گرال بیامشتو انکلف لیوس دو سممن است سیگبا حاکیمون با این هلی ناوی سلوال یه به منابو کافی تو یک امو دکتر تعمر تفترال سیل نویم میایو یهنن به منابو عیتو انکلف بزیاییوس دوال کسوس سامن تبوهلا وده حاکیمو زند تمرل سهیدو بیمرمر حاکیمو یا یهون ما مناکتوت تعمر ناو سیل بعد ناکو تنگره وطاتو يا حاكمون مثل تتاكمو وستهلي ناولاي مشاتونات تموال بأمنتنا بدقم قموش عينون لما فووس جلوال مئراف سمنت تفلاقيون التيت انديت ماغنيتي جالال لودكت تقدامي مكنياتوج يمت تمامنا لمنورنا كمت انبلاي مموكرنا جو برکاتا سویچ یهوست اهلی ناچو ناسرار کالمک گنزبیت نسا لطلو تاچو ملای سایگنوی کرالو. آمرو اندیتن دمی سراس نوک دفرتن نامت تمامن ناگنیالن. وست اهلی نا اند ناساب بتک ابل کسبت تقباراوی لیادرگن دمی جمر ماوک انور بحال. یه هگ لسن نایم هونه لکوی ها ساوچ تمساسای نو. تفلاگی و تیتو چند یال مامتات لیلاو منسی این وست اهلینان لماس گدد ممو کرنو. وست اهلینا ملاشی میستو لامنت علیام که آمرو لتک ابلو حساب بچانو. کزی و تچ اماری تکتایو چون عرفتن نگروچ کمدگ آگمی تنسا ملاش لای گنگی چلال. نگروچ یه تبلاشو ناچو. ملاش علا گنیم. مفتیه اللوائی مسلینیم. وزته. با آمرو هست اند گلس انا کتتن یا حساب لینو ری گبال. کالب لزیا با اندی با حساب بتا چکو ترفو گراما گابات ناو. لمسالی تاکسی تسافره بیده که کاو یم تید بتناک تا چا یلو آوود کل شوفیرو بتنگرو. مکیناو ناکمو با گلس وریتندم تیدات تاوکم منه نایم بیله. اند سو یو خامامو کاماشنو یبلا شبتن نا ببالمویا یاست اگنوال. هنوم گن بالا مویاو خلط متو دولار اندی کفلو بمت ایکو اجگتا بساج چه. این یسو یوم بساج اتیت ملکت بالا مویا واگاون یاسو دده بتن مکنیت یتبلا شو لماس تکا کلی ماس کفله امس سانتیم بچانو. متو زتن از تین دولار کزتن امس سانتیم یه ماس کفله گن اندیتن دمیت اگن لال لنیو کتنو سیل گلت سلت. بتا مساسای ملکو وست اهلینا یانت مکانیک نو. یسون نتا کالهن اندیت مفوس اند میچلی او کبتال. تینان ست تاوج وست اهلینا اونی ادرگوال. هلیم گن زنا مالت هل به. با ایان داندوا تکاک انگر هلو کمت تبسک سکیلک بفتسامیو ارگتن یاون. بمان ناچو مرگد یمیگت منچ گروج فتسامیاچو آس دساچ مفتیه مونوی سماح. یوست اهلینا ما اتمو سمیت نو. وست اهلینا هن ست تکم که امرو هوت آه. لکن ده هست آلج به منابع مدت که همم عالیم که چقدر نساست تونی تایه لسکیت هم مسالوت سوستم مریعوج آن دنیا چقدر ناست ول خلقت دنیا مفتیون مسلاسل سوست دنیا چقدر اندت فتا عت بکوم امن بدین من یالله به مالت سالوتن آگمات تاسات او یه سالوت هگت کارنو اند فرانسوی سایکولوژیست سوچ که صلیح تکارانی وقتیت یه میگنیو بد مکنیت مشاته نه یا اینه لینا تلم سیکارانو با اینه لینا یا لو اونی هنال به مالت آسرد توال لمسالی ولی لای بتجادمت اولالای اند ترمد بتتیک یالت یاکی ویم یالت رتر ترمد الله
نگر گن بهولت گرگد داوچ مکاک کلای بتن تلت تلت اولالای ترام مداله نه با ایر لای لمر رامد با استحیال لو مشات کفرهاتی یتنسا ودکه ستفت افت بمنابه یتاییه نه عرفت کمت اله حساب ویم منتال افرت یمی تبتب ودوالا یمی اسکر نه یمشات تکارانی نو یتچالنی نهال مکر یال لو فوسن بفلقم لدن عالجالكم وزته بميلوت يماس جنك عالات وستهلي نهان لتاس قد دوات تموكر انديها اللموكرا تك عرانيون وطيت يمياس جنينو تماريوج بفتنا ساعت يتماروت نگر هلو بنبلو يتفاب باتشوال عامرواتشو بادو هونو كرتو منم يمياس تولوت نگر اينورم يبلت الماس توال بتارو كتر اللي بتقابو كتر يبلتونو يتفاب باتشوال نگر گن کفتنو آد داراش وطو آمرو اچون سیار رگاگو هلونم نگر آند با آندی استاو سوطال آمرو کچگرو یلک مفتیولای سیات کرنو ملاشو چون یمی آگینیو که انان تولتو بمدرلای ماننا چوم یمی لمنو تن نگر هلو بسمامو بسمای کالو آباتی زند ایدر رگلا چوال لیلال هلتو ان ماننا چو یه مالت با آمرو نا باست اهلینا مکاکل በአንዳች ሐሳብ አለም መሻት ላይ የሚኖራቸው ስምምነት ነው በሁለቱ መካከል ልዩነት ከሌለ ለጸሎትህ ምላሽ ታገኛለህ በመሻትና በመናብ መካከል ያለው ልዩነት ለማስወገድ ሰመመን አይነተኛ መሳሪያ ነው በሰመመን ላይ ስንሆን አእምሮአችን ደንዝዞ ደከም ይላል በውስጥህ ሊና ላይም ሐሳብ ለመቅረጽ ተመራጩ ሰዓት እንቅልፍ ሊወስደን ሲቃረብ ያለው ቅጽበት ነው መዝሙረኛው ዳዊት አቤቱ ረድኤቴ መድኃኒቴም ያፌ ቃልና የልቤ ሐሳብ በፊትህ ያማረ ነው ማለቱ እንዲህ ነው ያፌ ቃል ሲል ያምሮ ሐሳብ ነው የልቤ ሐሳብ ደግሞ ስሜትን ያመለክታል ረድኤቴ መድኃኒቴ ሲል ከስቃይና ከህመም የሚያድነው የውስጥ ሊናውን ኃይል ነው የሚጠቅሰው የመራፉ ማጠቃለያ ማስተዋሻ ነጥቦች አምሮን ማስጨነቅ ምላሹን ወይም መፍትሄውን ያርቀዋል አምሮ ተረጋግቶ ሐሳብን ስትቀበል ነው ውስጥህ ሊና ወደ ተግባር ሊቀይር የሚችለው ለእያንዳንዱ ችግር መፍትሄ እንዳለው ማን ጤናማ ስሜት ጤናማን ይወልዳል የሀብት ስሜት ደግሞ ሀብትን ያስከትላል ምናብ ወይም አይነህ ሊና በጣም ኃይለኛ ነው ለመሆን በመናብህ የምትታልመው ነው የምትሆነው مئراف زتين يوستقه لينان هايل هابتل لماغنيت انديت لنتك امبتن چلالن يغنزب چگران لبه مسارتاوي فلاغو توجهن انقوال لمشفن كاكاته بركت يتمو اللابت نرو لنورهن دمي چل وستقه لينان غنا على سامن كوم مالتنو بسامن توست لتكي ساعتات بچاي يسرو كفتن يامت انيال لو غنزب يمياغنيو سووج منورات چون تاوك اللمجيم گنزب حابت یماغنیا و بچنیا و منگد لابنان تفتفو مسرات مهونو ناتمن. حابت یا لدکامی گنیال. یمتو ادون نگر لدست هست تلبت تادرگ بالت اگانی متوانو. با آمد سبا امستشی دولار یمی کفلو یاند کامپانی سراس فتسامی ودا جالین. یسو کرسو یتشاله یسرالم دکالای چو نبار سرات نیوچ یبلت اکفیا لیاگنی چالبت میستر ውስጥህ ሊናውን ማሳመን በመቻሉና የሥራ ፍቅር ስላለው ብቻ ነው ሰዎች ብዙን ጊዜ ኪሳራ ሲገጥማቸው ተስፋ ይቆርጣሉ የዚህ ምክንያቱ ውስጥህ ሊናቸውን መቆጣጠር አለመቻላቸው ነው ማንም ሰው በድህነት ኑሮን ይገፋ ዘንድ አልተፈጠረም በአእምሮ ውስጥ ያሉትን አሉታዊ አስተሳሰቦች ለማጥራት ቃላት ትልቅ ኃይል አላቸው የሀብት አስተሳሰብን ለመፍጠር ቀላሉ ዘዴ በየዕለቱ لعرات عمست قزيات يهل حابت سكيت بمالت دقاقم النزيك عالات حيال ناچو يوست اهلينان وست اوي حايل يكارتز عالو يوست اهلينان وست اوي حايل يان تبارك عالو عامروهن بزيت عالاك حايلا كوايا ستمرو بيوتلاي اون مهوني جمرال بالت اگانين ايال كايد اللهم باونتن يو حايل هلاي اي تمركوز كنجي بابت استساسو ويم حاساب لاي ستاتكور يهابت سميت عبرو يمنه جال يهابت سميت دقمو حابتن يفترال وستقه لنا لكن دبانك نو باوست يال لون حاساب عبزتو يكفلال يدهنتم حاساب بالناس قبابت يهابتم حاساب
ያው አባስት ሆኖ የሚያወጣው ስለዚህ ያብትን አሰምረት ታዲያ ሰዎች ለምን አይሳካላቸው በ35 አመታት ውስጥ በርካታ ሰዎችን አነጋግር ያለው ከነርሱም ውስጥ አብዛኞቹ ለሳምንታት እኔ ሀብታም ነኝ ባለ ጸጋ ነኝ ይያልኩ በየዕለቱ በደጋግመም ምንም ጠብ ያለልኝ ነገር አላገኘውም የሚል ቅሬታ አቀርበውልኛል የነዚህ ሰዎች መሰረታዊ ችግር የሚያስቡትና በውስጣቸው ያለው ስሜት የተለያየ በመሆኑ ነው ውስጥህ ሊና የሚቀበለው የቃላት ድግግሞሽን ሳይሆን ውስጥህ በትክክል ያመነበት ነው ያምሮ ግጭትን ለማስወገድ በየዕለቱ ከንቀልፍ በፊት በቀንም በማታም በሁሉም ነገሬ የበለጸኩ ነኝ ማለት እንደጋገም ይህ ከውስጥህ ሊና ጋራ አይጋጭም ከፍርሃት የመነጩ አሉታዊ ሐሳቦችን የምትታብላላ በቃልህም የምትደጋግመው ከሆነ የገንዘብ መጠኑ ያልተጻፈበት ቼክ እንደመፈረም ቁጠራው በዚህ ቼክ ላይ ተቀባዩ የፈለገውን ያህል የገንዘብ መጠን ጽፎ ሊወስድብህ እንደሚችለው እነዚህ የፍርሃት ሐሳቦችም ውስጥህ ሊና እንደ ጥያቄ ተቀብሏቸው በእንቅፋት መልክ እውን ያደርጋቸዋል ላለው ይጨመርለታል የሌለው ከጉድለቱ ይቀነስበታል ውስጥህ ሊና በውስጡ ያለውን ማንኛውም ነገር እውን ስለሚያደርግ አምሮህን በገንቢና አውንታዊ ሐሳቦች ወጥረው እውነተኛው የሀብት ምንጭ ውስጥህ ሊና የሐሳብ ችግር ወይም ድርቅ የለበትም በውስጡ እጅግ የበዙና ወደ ገንዘብ ሊለወጡ የሚችሉ ሐሳቦች አሉ እውነተኛ ሀብት በአክሲዮን ብዛት አሊያም በባንክ ውስጥ ባለው ተቀማጭ ገንዘብ አይወሰንም እነሱ የሀብት ምልክቶች ብቻ ናቸው እውነተኛ የሀብት ምንጭ በራሱም ሀብት የሆነው አስተሳሰብ ነው በችግር ውስጥ ያሉ ሰዎች ዘወትር የተሳካላቸውን ሰዎች እንዳብጠለጠሉ ናቸው የእነሱን ስም እያነሱ እርሱ አጭበርባሪ ነው ማለታቸው የተለመደ ነው የሚፈልጉትን መልሰው ስለሚኮንኑ ነው የማይሳካላቸው ሀብት በእኛ ደጅ እንዳይደርስ ለማድረግ ቀላሉ መንገድ ከኛ የበለጠ ሀብት ያላቸውን ሰዎች መኮንን ነው ከሁሉ በላይ ቅናት የድህነት ምንጭ ነው ቅናትን ማሸነፍ ቀላል ነው በሰዎች ስኬት ደስ መሰኘትና ከትልቅ ደረጃም እንዲደርሱ መመኘት ብቻ ነው ቅናተኛ መሆን በጣም አደገኛ ነገር ነው ምክንያቱም አእምሮን ባሉታዊ ሐሳቦች ይሞላልና ስለዚህም ሀብት ወደ አንተ ሳይሆን የሚመጣው ካንተ ነው የሚሸሸው በሰዎች ስኬት ደስ መሰኘት አሉታዊ ሐሳቦችን ከማጥፋቱን ባሻገር በውስጥህ መልካም ስሜት የሚፈጥር በመሆኑ ስኬትን እንድትጎናጸፍ ያስችልሃል ራስህን በእነዚህ ምክሮች አስታጥቅ በውስጥህ ሊናህ ረዳትነት ሀብታም ለመሆን ወስን ላብህን አንጠፍጥፈህ ከልክ በላይ መድከም ምናልባት ከሞት በኋላ ሊረዳህ ይችል ይሆናል ሀብታም ለመሆን መፍጋት አይጠበቅብህም ሀብት የውስጥህ ሊና እምነት ነው የሀብትን ሐሳብ በአእምሮህ ላይ አትም በየዕለቱ ወደ መኝታ ከማምራትህ በፊት ለአምስት ደቂቃ ያህል ሀብት የሚለውን ቃል በጽሞና ብትደጋግመው ውስጥህ ሊናህ እውን ያደርገዋል የሀብት ስሜት ሀብትን ይፈጥራል አእምሮህና ልቦናህ ወይም ውስጥህ ሊናህ መስማማት አለባቸው በአእምሮህ ውስጥ የሚመላለሰው ዋናው ሐሳብ የሀብት እንጂ የድህነት ሊሆን አይገባውም ንግዴ እየተሻሻለ ነው በሀብት ጎዳና ላይም እገኛለሁ ብለህ በመደጋገም ንግድህን ማሻሻል ትችላለህ ወደ አእምሮህ ባንክ የሀብትና የስኬት ሐሳቦች ብታስገባ ውስጥህ ሊናህ ከፍ ያለ ወለድ ነው የሚከፍልህ እውነተኛ የሀብት ምንጭ አእምሮህ አስተሳሰብህ ነው ቅናትና ምቀኝነት የሀብት ጉዞን የሚያደናቅፉ ትልቅ ጋሬጣዎች ናቸው ሀብታም እንዳትሆን እንቅፋቱ በገዛ አእምሮህ ውስጥ ያለው ሐሳብ በመሆኑ በመልካም ሐሳብ ግድቡን ደርምሰው ምዕራፍ 10 ሀብታም የመሆን መብት ሀብታም የመሆን መብት አለህ የተፈጠርከው በተድላ ለመኖር ነው እዚህ ያለኸው በቁሳዊም ሆነ በመንፈሳዊ ረገድ እንድትበለጽግ ነው ገንዘብ መለዋወጫ ነው ገንዘብ ፍላጎትን ማሟያ ብቻ ሳይሆን የሀገር ኢኮኖሚያዊ ጤንነትንም የሚያመላክት ነው ደም በሰውነታችን ውስጥ በአግባቡ ሲሰራጭ ጤነኛ እንደምንሆነው ገንዘብም በሕይወታችን ውስጥ በአግባቡ በነጻነት ሲዘዋወር ኢኮኖሚያዊ ጤና ይኖረዋል ሰዎች ገንዘብን መሰወር በሳጥን ውስጥ ቆልፈው ማስቀመጥ ሲጀምሩ የኢኮኖሚ ጤናቸው ይቃወሳል
ቀደም ባሉት ጊዜያት ሰዎች የተለያየ ነገሮችን በገንዘብነት ይገለገሉ ነበር አሁን ግን በሁሉም ሰው ዘንድ ተቀባይነት ያላቸው ኖቶችና ሳንቲሞች በመገበያያነት ያገለግላሉ የውስጥ ህሊናን ኃይል መገንዘብ በሀብት ጎዳና ላይ ጉዞ መጀመር ማለት ነው ህገ አእምሮውን በቅጡ የተገነዘበ ሰው በማናቸውም ሁኔታ ውስጥ በጦርነት ጊዜ እንኳን ቢሆን የተተረፈረፈ ሀብት እንደሚኖረው ያውቃል ለዚህ ምክንያቱ ገንዘብ በህይወት ውስጥ በነጻነት እንደሚዘዋወር በውስጥ ህሊናው በማመኑ ነው በአንጻሩ ግን መረሳት የሌለበት ነገር ከሁሉ በላይ ገንዘብን ያለመጠን ማፍቀር አቅልን ማሳጣቱ ነው ኃይልንና አቅምን በአግባቡ በኃላፊነት ስሜት መጠቀም ያስፈልጋል ከገንዘብ ፍላጎት በተጨማሪ ለአእምሮ ሰላም ለደስታ ለፍቅር ለሙሉ ጤንነት መሻት ያስፈልጋል ገንዘብን ብቸኛ ዓላማ ማድረግ የተሳሳተ ምርጫ ነው ብቸኛው ፍላጎትህ ገንዘብ መስሎ ቢታይህም የኋላ ኋላ እነዚያን መልካም ነገሮች ነፍስህ እንደምትሻቸው ማወቅህ አይቀርም ድህነት የአእምሮ ህመም ነው ከድህነት ምንም የሚገኝ መልካም ነገር የለም አካላዊ ህመም ሲገጥምህ አንዳች ችግር በአንተ ላይ መኖሩን ታስባለህ ከህመምህ ለመፈወስ እርዳታን ትሻለህ ልክ እንደዚያው በህይወትህ የገንዘብ እጥረት ሲገጥምህ አንዳች የተጠናወተ ችግር እንዳለ ማወቅ ይገባሃል በውስጥህ ያለው ህገ ህይወት ማደግ መበልጸግ ነው ስለ ገንዘብ ያለህን አጉል አስተሳሰብ ማጥራት አለብህ ገንዘብን እርኩስ አድርገህ በፍጹም አትቁጠረው እርኩስ ስታደርገው ከአንተ ዘንድ ታረቀዋለህ የምታወግዘውን መሳብ ከቶ አይቻልህም ገንዘብ ወዳለው በአግባቡም እጠቀምበታለሁ ገንዘብ በህይወቴ እንደ ልብ ይዘዋወራል ገንዘብ በጣም ጥሩ ነው ለመልካም ነገር ብቻ እጠቀምበታለሁ እያልክ በመደጋገም ስለ ገንዘብ ያለህን አስተሳሰብ ማስተካከል ትችላለህ አንድ ሳይንሳዊ ሳቤ ገንዘብን እንዴት ነው የሚመለከተው ለምሳሌ ወርቅ ብር ሊድ መዳብ ወይም ብረት ከመድር ውስጥ አገኘህን ንበል እነዚህን ነገሮች ሁሉ እርኩስ ትላቸዋለህ እርኩስ ነገር ሁሉ የሚመነጨው ከሰው የጨለመ ግንዛቤ ከድንቁርና እንዲሁም ለህይወት ካለው የተሳሳተ ግንዛቤ ነው እነዚያን ማዕድናት በመለዋወጫ ወይም በመገበያያ መጠቀም እንችል ነበር ነገር ግን የብር ኖቶችንና ሳንቲሞችን እንጠቀማለን እነርሱም እርኩስ አይደሉም የፊዚክስና የኬሚስትሪ ተመራማሪዎች በአንድ ብረትና በሌላ መካከል ያለውን ልዩነት በአስኳላቸው ውስጥ ያሉ የኤሌክትሮን ብዛትና እንቅስቃሴ የሚፈጥረው መሆኑን ደርሰውበታል በአሁኑ ሰዓት አተሞችን በከፍተኛ ጫና ውስጥ በመክተት ወደ ሌላ ንጥረ ነገር መለወጥ ችለዋል ወርቅ ወደ ሜርኩሪ መለወጥ መቻሉ ይጠቀሳል ዘመናዊዎቹ ሳይንቲስቶች በላብራቶሪ ወርቅ ብር ወዘተ መስራት የሚችሉበት ቀን ሩቅ እንደማይሆን ተስፋ አደርጋለሁ በኪሳችን ያለው ወረቀትም በአተሞች የተዋቀረ ነው ወረቀቱ ከወርቅ አሊያም ከብር የተለየ የሆነው በአተሞቹና ውስጡ ባሉት ኤሌክትሮን ፕሮቶን ነው የምትፈልገውን ገንዘብ ወደ አንተ ለመሳብ ማድረግ የሚጠበቅብህ ከአመታት በፊት ሐኪም መሆን የሚፈልግ ነገር ግን ምንም ገንዘብ የሌለው አንድ ወጣት አግኝቼ ነበር የመፍትሄ ሐሳብ ያቀረብኩለት በምድር ላይ የተዘራ ዘር እንዴት ለመብቀል የሚያስፈልገውን ማዕድን በሙሉ ወደ ራሱ ስቦ አፈሩን ፈንቅሎ እንደሚያወጣ ምሳሌ በመስጠት ነው እናም እርሱም የዘሩን ምሳሌ በመመልከት በውስጥ ህሊናው ውስጥ ማዕድኑን እንዲያከማችን የመከርኩት ወጪውን ለመሸፈን የሐኪሞችን ቢሮ በማጽዳት ሥራ ላይ ተሰማራ በየምሽቱ እንቅልፍ ሊወስደው ሲቃረብ በአይነ ህሊናው ራሱን ሐኪም ሲሆን ይመለከት ነበር በየለቱ በሚያያቸው ሐኪሞች ስፍራ ራሱን ከቶ ማለም ለእርሱ ብዙም የሚከብድ አልሆነም የልጁ ጸባይ መልካም በመሆኑ አንዱ ሐኪም ይበልጥ አቅርቦ መሠረታዊ የሕክምና ሥልጠና ሰጠው ከዚያም እንደ ረዳቱ ቀጠረው ትንሽ ቆይቶ ደግሞ ዶክተሩ በራሱ ወጪ የሕክምና ኮሌጅ አስገብቶ አስተማረው ዛሬ ይህ ወጣት በካናዳ ሞንትሪያል የታወቀ ዶክተር ነው ውስጥ ህሊናውን በተገቢው መንገድ ተጠቅሞ የመሳሳብ ህግን በራሱ ላይ እውን አድርጓል ፍላጎት ካለ መንገድ አለ የሚለውን የቆየ አባባል በተግባር አሳይቷል ለምንድን ነው አንዳንድ ሰዎች ክፍያቸው የማይሻሻለው በትልቅ ድርጅት ውስጥ ተቀጣሪ ከሆንክና ዘወትር በደሞዝህ ማነስ የምትበሳጭ ከሆነ ከድርጅቱ ጋር ያለህ ትስስር እየላላ ነው በመጨረሻም ትባረራለህ እንደ እውነቱ ከሆነ ግን ራስህን በራስህ ያባረርከው
ያሰናበተህ የበላይ ኃላፊ አሉታዊ አስተሳሰብህ ሆነ የሆነበት መሳሪያ ብቻ ነው። መንሰኤና ውጤት ይሉሃል ይሄ ነው። መንሰኤና ውጤት የድርጊትና የመልሰት ማሳያ ህግ ነው። መንሰኤው ወይም ድርጊቱ ሐሳብህ ነው። መልሰቱ ወይም ውጤቱ ደግሞ የውስጥህ ሊና ምላሽ ነው። ሀብትን ስለመጠበቅ ሀብት ላይ ጉዳት እንዳይደርስ የሚያሳስብህ ከሆነ በጽሞና ታምራዊው ኃይል ገንዘቤን በጠቅላላ ይጠብቅልኛል በማለት ደጋግም። ደህንነት በውስጥህ ከተሰማ መቼም ቢሆን ጉዳት አይደርስብህም። ሳይሰጡ መቀበል የለም። በትላልቅ መደብሮች ውስጥ ስርቆትን የሚከላከሉ ጠባቂዎች ይመደባሉ። ከገዛ ራሳቸው ሰላም፣ እምነት፣ መልካምነት እንዲሁም በራስ የመተማመን ስሜት በሚጎድለው አእምሯዊ ኑባሬ ውስጥ ነው የሚኖሩት። ከዚህም ባሻገር ማጣትን ነው ወደ ራሳቸው የሚጋብዙት። የክብር ማጣት፣ እምነት ማጣት፣ የአእምሮ ሰላም ማጣት ከእርሱ በላይ ይገዝፋሉ። የአእምሮን ምንነት አይገነዘቡም። አእምሯቸውን ቢጠቀሙበት የተተረፈረፈ ሀብት ማግኘት ይችሉ ነበር። የሰው ልጅ ክብርና እውነተኛ ሀብትን የሚያገኘው በቅንነት በመልካምነትና በታማኝነት ነው። የምዕራፉ ጠቃሚ ነጥቦች፣ ሀብታም መሆን ተፈጥሯዊ መብትህ ነው። ለመኖር የሚበቃህ ብቻ አይደለም የሚያስፈልግህ፣ ያሻህን ሁሉ የምታደርግበት ገንዘብ ነው የሚያስፈልግህ። ገንዘብ በሕይወት ውስጥ እንደ ልብ ሲዘዋወር ኢኮኖሚያዊ ጤንነት ይኖርሃል። ሕገ ልቦና የአእምሮ አሰራር ሲገባህ ሀብት በእጅህ ይገባል። ሰዎች ድሃ የሚሆኑበት ዋነኛ ምክንያት ገንዘብን ስለሚኮንኑ ነው። ገንዘብን ጣዖት አታድርገው፣ መገበያያ ብቻ ነው። እውነተኛ ሀብት ያለው አእምሮ ውስጥ ነው። ገንዘብን ብቸኛ ዓላማህ አታድርገው። ጸጋ፣ ደስታ፣ ሰላምና ፍቅር ሊኖሩ ይገባል። እነዚህን መልካም ነገሮች በአእምሮህ ባንክ ውስጥ ካስቀመጥካቸው ከፍ ያለ ወለድ ያስገኙልሃል። ከድህነት ምንም ሰናይ ነገር አይገኝም፣ በሽታ ነው። ከዚህ ደዌ አእምሮህን ልታድነው ይገባሃል። ምዕራፍ 11 ውስጠ ህሊና እንደ ስኬት አጋር። ስኬት ማለት የተቃና ህይወት ማለት ነው። ዘላቂ ሰላም፣ ደስታና ተድላ ከስኬት ይቆጠራሉ። የእነዚህ ሰናይ ነገሮች ዘላለማዊ ተሞክሮ በኢየሱስ የተነገሩ ናቸው። እነዚህ የህይወት ቅመሞች ከጥልቁ እኛነታችን የሚገኙ ናቸው። ብልም ዝገትም በማያጠፉት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። ሶስቱ የስኬት ደረጃዎች፣ የመጀመሪያው የምትወደውን ነገር ለይቶ በማወቅ በእርሱ ላይ መሰማራት ነው። ስኬት ማለት ራስን መውደድ ነው። አንድ ሰው ሳይካትሪስት ለመሆን የኮሌጅ ዲፕሎማ ብቻ አይደለም የሚያስፈልገው። ክሊኒኮችን በየጊዜው መጎብኘትና ወቅታዊ መጣጥፎችን በተለይ የሳይንስ ማንበብ ይጠበቅበታል። ከዚህም ባሻገር ስኬታማ ሐኪም የህሙማኑን ፍላጎት በልቡ ሊያዳምጥ ይገባዋል። አንድ ሰው ምናልባት የመጀመሪያውን ደረጃ እንዴት ነው ተግባራዊ ላደርግ የምችለው? ምን ማድረግ እንዳለብኝ አላውቅም ሊል ይችላል። እንዲህ ባለው ጊዜ የውስጥ ህሊናዬን ተአምራዊውን ኃይል እኔ በሕይወት ሊኖረኝ የሚገባውን ትክክለኛ ስፍራ ይገልጽልኛል ብለህ ጸልይ። ይህን ጸሎት በጽሞና ደጋግመው። በእምነትና በመተማመን መንፈስ ስትደጋግመው ምላሹ በአንዳች አይነት ብልጭታ አሊያም በሌላ መልክ ይከሰትልሃል። ሁለተኛው ደረጃ በአንድ የተለየ የሥራ ዘርፍ ትኩረት ማድረግና የተለየ እውቀት መያዝ ነው። ለምሳሌ አንድ ወጣት ኬሚስትሪን እንደ ሙያ ከያዘ ከኬሚስትሪ ዘርፎች ውስጥ በአንዱ ላይ ማተኮር አለበት። በዓለም የተለየ ድንቅ ነገር ማበርከት የሚችለው በአንድ የተለየ ነገር ላይ ትኩረቱን ለማድረግ ሲችል ነው። የሚፈልጉትን ከሌሎች ማግኘት ወይም ማሰራት ስኬት አይደለም። ቅዱስ መጽሐፍ እንዳለው ከሁሉ የበለጠው ከሁሉ ያነሰውን ማገልገል አለበት። የሰው ልጅ ዓላማው ብፁዕና ሰብአዊ መሆን አለበት። ሶስተኛው የስኬት ደረጃ ከሁሉ በላይ ጠቃሚው ነው። መስራት የምትፈልገው ስኬትን የሚያመጣ ብቻ መሆን የለበትም። መሻትህ ከስግብግብነት ጸድቶ ሌሎችንም የሚጠቅም መሆን አለበት። ሐሳብህ ለዓለም በረከት መሆን አለበት። ዘወትር ራስህን ብቻ መጥቀም የምታስብ ከሆነ ፍጻሜህ ውድቀትና ስቃይ ነው የሚሆነው። የእውነተኛ ስኬት ሚዛን፣
አንዳንድ ሰዎች የሌሎች ስኬት ከማጭበርበር የመጣ መሆኑን ይናገራሉ። በማጭበርበር የመጣ ስኬት ጊዜያዊ ነው፣ በኖ ይጠፋል። ከሰዎች ስንዘርፍ ከራሳችን ነው የምንዘርፈው። ምክንያቱም በማጣት መንፈስ ውስጥ እንሆናለን። በእውን የምንፈጥረው የምናስበውና የሚስማማን ነው። ያለ አእምሮ ሰላም ስኬት የለም። ብዙ ዘራፊዎች ከላይ ሲያዩአቸው ከቁሳዊ ሀብታቸው የተነሳ የተሳካላቸው ቢመስልም ዘወትር በሰቀቀን ነው የሚኖሩት። ጥፋተኛ መሆናቸውን ያውቁታል። ይህ የበደለኝነት ስሜት ውስጣቸውን ያምሰዋል። አንድ በሌብነት እጅግ ብዙ ገንዘብ አከማችቶ የነበረ ሰው የህሊናውን ወቀሳ ባለመቻሉ እጁን ለፖሊስ ሰጠ። የተበየነበትን የእስር ቅጣት ፈጽሞ ሲፈታ የሥነ ልቦና ሕክምና ተከታትሎ ተለወጠ። በመጨረሻም ሕግን አክባሪ ሆኖ በሚወደው የሥራ ዘርፍ ላይ ተሰማርቶ በደስታ መኖር ጀመረ። ስኬታማ ሰው የሥራ ፍቅር ያለው ነው። ስኬት በገንዘብ የሚገኝ ሳይሆን ከአእምሮ የሚፈልቅ ነው። ስኬታማ ሰው የመንፈስ እርካታ ያለው ነው። የዘመናችን ታላላቅ ኢንዱስትሪያሊስቶች ለስኬታማነታቸው በውስጠ ህሊናቸው ላይ ነው የሚመረኮዙት። የማያቋርጥ የገንዘብ ምንጭ። የአእምሮህን ወይም የሐሳቦችን ኃይል መገንዘብ ወደ ሀብት፣ ወደ ሙላት፣ ወደ ብልጽግና ለመድረስ የሚያስችል አንዱ መንገድ ነው። የተሟላ ህይወትን በመጀመሪያ በአእምሮህ ተቀበል። ሳል በአእምሮህ መቀበል ማመንና እንደሚሆን መጠበቅ የነገሩን እውነትነት የሚያረጋግጥ የራሱ የሆነ ስሌትና አሰራር አለው። መላ ስሜትህ በብልጽግና ሲቃኝ ባለጸጋ ለመሆን የሚያስፈልጉ ነገሮች በሙሉ ይከሰቱልሃል። ይህ የዕለት ተዕለት ልምምድህ ይሁን። በልብህም እንዲህ ብለህ ጻፍ፣ እኔ በውስጠ ህሊናዬ ገደብ የለሽ ጸጋና ሀብት ያለኝ ሰው ነኝ። ሀብታም፣ ደስተኛና ስኬታማ መሆን ተፈጥሯዊ መብቴ ነው። የተትረፈረፈ ገንዘብ ወደ እኔ ዘንድ ያለ አንዳች ገደብ ይፈሳል። ለገንዘቤ ረድኤትና በረከት አለኝ። ይህ እጹብ ድንቅ ነው። በዚህ መንገድ ወይም መሰላል አንድ ደረጃ ወደ ሀብት ተጓዝ። አንደኛ፣ ባለጸጋ መሆን መብት መሆኑን ለመናገር ራስህን ቀና፣ ደረትህን ነፋ አድርግ። ይህ በሆነ ጊዜ ውስጠ ህሊና መሻትህን እውን ሊያደርግ ሥራውን ይጀምራል። ሁለተኛ፣ የሚያስፈልግህ ነፍስህን ለማቆየት ብቻ የሚሆን አይደለም። የፈለግከውን ነገር በምትፈልገው ጊዜ ለማድረግ የሚያስችል ገንዘብ ሊኖርህ ይገባል። በመጀመሪያ ግን ብልጽግናን፣ ሀብትን በአእምሮህ በውስጠ ህሊና ልታውቀው ያስፈልጋል። ሶስተኛ፣ ገንዘብ በተትረፈረፈ መልኩ አንተ ዘንድ ሲኖር ኢኮኖሚያዊ ጤንነትን ትላበሳለህ። ገንዘብን እንደ ባህር ዳር ሞገድ ማዕበል ቁጠረው። የባህሩ ውሃ ያለማቋረጥ ከባህሩ ዳርቻ የሚገኘውን አሸዋ እንደሚያረሰርሰው ገንዘብም እንደዚያው ሕይወትን ያረሰርሰዋል። የባህሩ ውሃ በማዕበል ተገፍቶ ከወጣ በኋላ ቢመለስም ዳግም ዳርቻውን እንደሚጎበኘው እርግጠኛ የምትሆነውን ያህል በአንድ ወቅት ገንዘብ ከእጅ ብታጣ ዳግመኛ ከቀድሞ የበለጠ እንደምታገኝ እርግጠኛ መሆን አለብህ። አራተኛ፣ ሕገ ውስጠ ህሊናን ስትገነዘብ ሀብት፣ ገንዘብ በጥሬውም ይሆን በአይነት ያለ ገደብ ወደ አንተ ይጎርፋል። አምስተኛ፣ በርካታ ሰዎች መሠረታዊ ፍላጎቶቻቸውን ለማሟላት ከሚያስፈልጋቸው ገንዘብ በላይ ሳይኖራቸው የሚቀረው ገንዘብን አራክሰው ስለሚያወግዙት ነው። የምታወግዘው ነገር በሙሉ ክንፍ አውጥቶ በመብረር ከአንተ ዘንድ ይርቃል። ስድስተኛ፣ ቢሆንም ግን ገንዘብን አታመልከው። የልውውጥና የግብይት መገልገያ ብቻ መሆኑን አትዘንጋ። እውነተኛ ጸጋ ከህሊና የምታገኘው እንደሆነ አስታውስ። ምድር ላይ ያለኸው ሚዛናዊ ሕይወትን ለመኖር ነው። ይህ ደግሞ የምትፈልገውን ገንዘብ በሙሉ ማግኘትን ያካትታል። ሰባተኛ፣ ብቸኛው የሕይወት ዓላማ ገንዘብ አይሁን። ይልቅስ ጸጋ፣ ደስታ፣ ፍቅርና ከበጎነት የሚገኝ የውስጥ ሰላም ይኖርህ ዘንድ አለም። እነዚህን አብዝተ ስትፈልግ ውስጠ ህሊና ከነትርፋቸው ያቀብልሃል፣ ይሰጥሃል። ስምንተኛ፣ ከድህነት አንዳች እንኳን መልካም ነገር አይገኝም። የአእምሮ ድህነት በመሆኑ ራስህን ልትፈውሰው ይገባል። ዘጠነኛ፣ እዚህ ያለኸው የመከራ ኑሮ ልትገፋ፣ ልትራብ፣ ልትታረዝ ሳይሆን ጸጋ የሞላው ሕይወት እንድትመራ ነው። አስረኛ፣ ገንዘብን አታንቋሽሽ።
جنزب على الدم إيالك حاب تعمل نتن كهات ياتاتك تراو يمتنك فون تات الله من منجر براسو بجو كفو ما يدلم أستساس بناو كولت توان دم يا درجو أسران دنيا اندي مالتن دقاقم جنزبين ودالو باق بابو متك امبتالو جنزبين ساوتا دس سيالين بمهنو باوت اهوت ملاش عند شيت افونو اغن يالو أسراولت دنيا اندمان نيوم كمدروس تقفرون دميوتو تما عدنات ورق بر مداب ركوساي دلوم ركوساتولو يامرون هايل كالماوك انا باق بابو كالمتك ام يميمتانو أسرا سوستنيا بأمره يهون البله يمت سلو ويم يمت يزو مسل بوسط أهلين هالايت عطمو أوني هون هال أسرا راتنيا ستو مكابلن لمدنجي كانت منم سايوتا ودانت بزون ديمت عطفلق مسا بنت عيل لم لقبوچه لأسيتوچه انديهم لسراوچه باستولو تكرت مستطع لبه وسط أهلين يمي دقفه يزيان نينو يا عبد كولف وسط أهلينان بحب تاسابوش اندي مولا مادرقناو وسط أهلينه انده سكيت عقار سكيت مالت يتموالا هيوتنا نورو مالتناو يتسعنا سلام دستا انديهم بلتقنا بزيه عود سكيت لبالي جلال ينزي سنناي نگروش وچاوي تموكروناو يسوس زلالماوي هيوت سيلي سيماو عند سلام هبرت دستا دهننت مورالاوي النت وزتا يالو اونتنيا يهيوت كماموج يميدا سسو قصاوي نگرو چايد اللوم كاوست سبهن نايم ميفل قناه چونجي بنزي ملكام نگرو چلاي بتمونا ممسد باوست اهلينا چن جنتن يان نسال بمتعاف كدوس اندتا تكسو بلن نازق بمايات افوت ليبوچ كوفرو بماي سرقوت مزقب مسبسب مالت يهنو وده سكيت يميا درسو صوست درجاوج وده سكيت يميا درسو صوست درجاوج چند ملكت اللن يمجم مرياو درجا مسرات يمت دسة تبت النگر ليته بمعوك السم مادرق نو سكيت يمي متاو يمت ودون ستسرع نو عند سو سايكاتريست لمهون ككوليجي تمرق أبت ورقات بچاون بكعيد اللم بيجيزيو راسن ما شاشال يمرمر وطيتو چن مكتاتل عندهم يأمرون السرار بكتو ماتنات يقدي لوال كمنم بلايقن عند سايكاتريست آليام حاكيم بموياو سكيتا مالمهون تا كاميوچون كسكايات شو لمفووس كلبو فلاغوت لنورو يقبال منالبات عند سو بمتراتر اندي ليليهي چلال كدوه كمنناون اندي تلاك كناوون چلال لو مادرق ياللبنينا لوكم بزيگيزي اندمي كتلو زالي يوست أهليناي طببنا قدي بيلش استولو بهيوت ياللنين تككلن ياس فراغل تولن يال يهن تلوت بارممو دقاق مو وست أهلينا لاي مات مو بأمنتنا براس يمت تمامن منفس ستتنا قراغب توه لنبرو ملاشو بسميتنا باسابه مكست عليام بليلا بانداج ملكي كست الهال لسكيت هلتنياو درجا باندي تلي سفرا لاي بمات كور كليلوج يلاك اوقات بر سولاي ما كابت نو لمسالي عند وطات كيميسترين ميادرغو كيازة ككيميستري زرفو چوست باندن يولاي ليتو لياتا كوري قبال مولو جيزيون تكرتو ليتو بميمرت او زرف لاي ما درغال لبت بموياو يلاك اغل قلوت لما بركتي چالو زند يه وطات مرتو بقباب بزرفوست يالو قد دايوچن بمولو كمان نمبلاي لما وق قوت ليادربت ياسفل لغال لمنور بچا منور سكيت አይደለም የሰው ልጅ ትልቁ ህልሙ ታላቅነትና ሰባዊነት የሚንጸባረቅበት መሆን ነው ቅዱስ መጽሐፍ ከናንተ መካከል ታላቅ የሆነው የሁሉ አገልጋይ ይሁን እንደሚለው ታላቅ ለመሆን የሚያለም ሁሉ አስቀድሞ በታናሽነት ሌሎችን በማገልገል ለውለታው ምንም አይነት ምላሽ ወይም ጭሮታ ሳይጠብቅ በጎ ምግባር ማከናወን ያስፈልጋል ሶስተኛው ደረጃ ወሳኝ ነው መስራት የምትፈልገው ነገር በመጨረሻ ስኬትን ብቻ የሚያስገኝልህ መሆን የለበትም መሻትህ ከራስ ወዳድነትህ ያለፈ መሆን አለበት ለሌሎችም ጥቅም የሚያስገኝ ሰባዊነትን የሚያንጸባርቅ ሊሆን ይገባል ዓለምን የማገልገል ቅዱስ ዓላማ ለነሰንቅ ያስፈልጋል
راسهن سلمت كم بتشاي متعلم كونه علمه قدولو سلميهن همم عليا مانداج مستناكلي قد مهال يه اونتن يا سكيت لكيت عنداند سووج بماش بربر سكيت هم مامهون يمي چالي مسلا اتشوال نگرگن بماش بربر يمي جنگن زب بزون جيزي بركتاي نوروهم ليلا دانو يمي اسكتلو كاليلوج سن نزرف راس اتشنن نيمن زرفو مكنياتوم وست اتشنن بقدبنا بأطرتي تمولان ديهون نادرقالن يمن فترو يمن ناس سبوننا يمي سمامانن نو يمن نامنون انفترالن من منكوان عند سو بماش بربر جنزمات تراكم بيشلم سكيتان مالي ببالغن ايشلم عند سو يالا اقباب كاك كماش جوهاب تيتنسا ليليت يسلام انقلفاقين تو مادر كالجالة تيناو كتك اووسا ويم زوتر بهلليناو كسا كتسك ايه جنزبو كاب تنتي كترالن بلندن يمي جن كدم مسيل اج بربار ينبرسو ينقرنين يراسون تاريك لاكاف لايشو يساو ترولم ديالو كيساو لاكي نبار بسرقوت باقينيو كفيا لغنزب بفرنساي يبقى ورات يمياسال فبت بيت غستوال بانجليز دقمو اندلو اولان بيت سبابالات تنك ابارروني منورو ونومجن يساو كلايسي ملكتوت يدلو يمسلنجي زوتر كاپوليسي جندايود كتشماك ونباري منورو كفراتونا كهلينا وكاساوي تنسا وستو تاكاوسو نبار የሚሰራው ነገር ትክክል እንዳልሆነ ያውቃል ይህ በውስጡ ያለው የጥፋተኝነት ስሜት ሁሉንም አይነት ውስብስብ ችግር በእርሱ ላይ እንዲመጣ አድርጓል በመሆኑም የውስጥ ስቃዩን መቋቋም ባለመቻሉ እጁን ለፖሊስ በመስጠት እስር ቤት ገባ የእስር ቅጣቱን አጠናቆ ሲለቀቅ የምክር አገልግሎት የሚሰጡ ሳይኮሎጂስቶች ዘንድ ሄዶ ያገኘው ምክር ተግባራዊ በማድረግ መለወጥ ችሏል በጋው ይስራ ላይ ተሰማርቶም ደስተኛ ህይወትን መምራት ችሏል ስኬታማ ሰው የውስጥ ማንነቱን የሚገልጽ ስራ ላይ የሚሰማራና ስራውን የሚወድ ነው ስኬት ገንዘብ ከማከማቸትም በላይ ትልቅ ትርጉም ያለው ነው ስኬታማ ሰው ታላቅ የሆነ ሳይኮሎጂካልና መንፈሳዊ መረጋጋት ያለው ነው ከታላቅ የሀብት ማማ ላይ የደረሱት ኢንዱስትሪያሊስቶች ለስኬታቸው ውስጥ ህሊናቸውን በአግባቡ የሚጠቀሙ ናቸው። ፍላገር ስለተባለ የነዳጅ ዘይት ከበርቴ አንድ ጽሑፍ በጋዜጣ ላይ ታትሞ ነበር። ይህ ሰው ስለስኬቱ ሚስጥር ሲናገር እኔ ስኬታማ መሆን ይቻልኩት የነደፍኩት ፕሮጀክት ሲጠናቀቅና እውን ሲሆን አስቀድሜ ማለም በመቻሌ ነው ነበር ያለው። አይኖቹን ይጨፍንና ግዙፍ የሆነ የዘይት ማውጫ ተቋም ሲገነባ ነዳጁ በባቡር እየተጫነ ወደ ወደብ ሲደርስ ወዘተ ያልማል የጸሎቱ እውን መሆን ሲታየውና ሲሰማው ውስጥ ሊናው ይህን እውን የሚያደርግበትን መንገድ ማመቻቸት ይጀምራል አንተም አላማህን ጥርት አድርገህ የምትታለም ከሆነ በማታውቀው መንገድ በውስጥ ሊናህ የረቀቀ አሰራር አማካኝነት ህልምህ እውን ይሆንልሃል ሶስቱን የስኬት ደረጃዎች ስታስብ የውስጥ ህሊናህን የመፍጠር ኃይል መዘንጋት የለብህም ይህ ኃይል ነው ከእያንዳንዱ የስኬታማነት ወይም የስኬት እቅድ በስተጀርባ ያለው ሐሳብህ ፈጠራዊ ነው በመጽሐፍ ቅዱስ ላይ እንደ እምነታችሁ ይሁንላችሁ እንደተባለው በውስጥ ስላለው ታላቅ ኃይል መገንዘብ የውስጥ ሰላምና በራስ የመተማመን መንፈስ ያጎናጽፋል በየትኛውም ዘርፍ ላይ ብትሰማራ የውስጥ ህሊናህን አሰራር ልታውቅ ይገባል። የአእምሮህን ኃይል እንዴት ተግባራዊ ማድረግ እንደምትችል ስታውቅና ራስህን ሙሉ በሙሉ ስትገልጽ እንዲሁም ተሰጥኦህን ለሌሎች ስታቋደስ በትክክለኛው የስኬት ጎዳና ላይ ትሆናለህ። አንተ ከእግዚአብሔር ጋር ከሆንክ እርሱ የሚወደውንም የምታደርግ ከሆነ መንገድህን ሊዘጋ የሚሞክር ከቶ ማን ነው? ህልሙን እውን ማድረግ እንዴት ቻለ? አንድ የፊልም አክተር በትምርቱ ብዙም እንዳልገፋና ከልጅነቱ አንስቶ የፊልም ተዋናይ መሆን ያለም እንደነበር ነግሮኛል። እህል ሲወቃ ከብቶቹን ሲያግድ ወይም ወተት ሲያልብ እንዲህ ይል ነበር። ስመጥር የወንኩ ተዋናይ ሰውን ይታየኛል። እንዳለውም የገጠር ኑሮን ትቶ ወደ ከተማ በመግባት በቲያትር ቤት ስራ ተቀጠረ። በመጨረሻም ስሙ በተዋናይነት ደምቆ ሲጻፍ ማየት ቻለ። ታሪኩን አጫውቶን ሲጨርስ ያለማሰለስ ማለት ስኬትን ማጎናጸፍ የሚያስችል ኃይል እንዳለው አውቃለሁ አለኝ።
ያለመውን ፋርማሲ መክፈት ይቻለው ከ30 አመታት በፊት በሳምንት 40 ዶላር እየተከፈለው ተቀጥሮ የሚሰራ ፋርማሲስት አውቀ ነበር የሰው ተቀጣሪ ሳለ ያስብ የነበረው ከ25 አመታት በኋላ ጡረታዬን ይዤ እቤት እቀመጣለሁ ብሎ ነበር ለዚህ ወጣት ፋርማሲስት ለምን የራስ ፋርማሲ አትከፍትም አይኖችህን አቀንተህ የወደፊቱን አለም ለልጆች መልካሙን ሁሉ አለምላቸው ብላልባትም ወንዱ ልጅ ሐኪም መሆን ይፈልግ ይሆናል ሴቷ ደግሞ ዝነኛ ሙዚቀኛ ለመሆን ታለም ይሆናል የሰጠኝ መልስ ገንዘብ የለኝማ የሚል ነበር የሰው ግቡን ለማሳካት የመጀመሪያ ደረጃው የውስጥ ህሊናውን ኃይል ማነቃቃት ነበር ሁለተኛ ደረጃ ደግሞ የራሱን ፋርማሲ የመክፈቱን ሐሳብ በውስጥ ህሊናው ላይ ማተም ከቻለ ህልሙን እውን ማድረግ ነበር በመሆኑም ስለ ውስጥ ህሊና ኃይል ካብራራሁለት በኋላ የራሱን ፋርማሲ ሲከፍት ማለም ጀመረ በአይነ ህሊናው ከእርሱ በተጨማሪ ሌሎች ፋርማሲስቶችን ቀጥሮ በሰፊው ፋርማሲ ውስጥ ደንበኞቹን ሲያስተናግድ ታየው እንዲሁም ከፍ ያለ ገንዘብ ማግኘት ሲችልም ታየው ልክ እንደ ጎበዝ ተዋናይ በመናቡ የፈጠረውን ምስል በእውን ያለ ያህል ተጫወተው በጣም የሚገርመው ተቀጥሮ ይሰራበት ከነበረው ፋርማሲ በመልቀቅ ሌላ ትልቅ ፋርማሲ ውስጥ በማኔጀርነት ተቀጠረ በአራት አመት ውስጥ የራሱን ፋርማሲ ለመክፈት የሚያበቃውን ያህል ገንዘብ ማጠራቀም ቻለ የከፈተው ፋርማሲም ሲያለመው የነበረው አይነት ሲሆን በመረጠውና በሚወደው ዘርፍ ላይ የተሳካለት ሰው ሆነ ውስጥ ሊናን ለንግድ መጠቀም ከአመታት በፊት ለተወሰኑ ነጋዴዎች በአይነ ህሊና የማለምና የውስጥ ህሊናን ኃያልነት አስመልክቶ ስልጠና ሰጥቼ ነበር በትምህርቱ ወቅት ካነሳኋቸው ምሳሌዎች ውስጥ ጎተ ችግርና እንቅፋት በገጠመው ጊዜ አስተውሎትን በብልሃት እንዴት መጠቀም እንደቻለ የሚያስረዳው አንዱ ነው የጎተን ታሪክ የጻፉት ሰዎች ባለቀኔው ለበርካታ ሰዓታት ብቻውን በመሆን በጥሞና ምናባዊ የሐሳብ ልውውጥ ያደርግ እንደነበር ተመልክተዋል ጎተ ይህን በሚያደርግበት ጊዜ ወንበር ላይ ቁጭልና የቅርብ ባልንጀራው ከፊት ለፊቱ እንደተቀመጠ በመቁጠር ስለገጠመው ችግር መናገር ይጀምራል በምናቡ የሳለው ወዳጁም ለችግሩ መፍትሄዎችን ሲያቀርብለት ያልማል ይህ ምሳሌ ባቀረብኩበት መድረክ ላይ ከታደሙ ነጋዴዎች መካከል አንዱ ወጣት የአክሲዮን ደላላ ይገኝበታል ይህ ወጣት እኔ የነገርኳቸውን የጎተን ዘዴ መጠቀም የጀመረው ወዲያው ነበር በአይነ ህሊናው ከሚሊዮነር ወዳጁ ጋር ስለ አክሲዮን ግብይቱ ሲወያይ ጠቃሚ ሐሳቦችን ሲቀስም ማለም ጀመረ ይህም ምናባዊ ውይይትም ጽኑ እምነቱ አድርጎ በመያዝ ውስጥ ህሊናው ላይ አተመው የዚህ ደላላ ውስጣዊ ንግግርና ትልም ከእርሱ ህልም ጋር ወይም ለደንበኞቹ አትራፊ ኢንቨስትመንት ማከናወንን የሚስማማ ነበር የወጣቱ አክሲዮን ደላላ የህይወት አላማው ደንበኞቹ በእርሱ ብልሃት የተሞላበት ምክር ተጠቅመው ሲበለጽጉ ማየት ነበር ሽንፈትን ወይም ውድቀትን ወደ ስኬት የለወጠ የ16 ዓመት ታዳጊ የሁለተኛ ደረጃ ትምህርት እየተከታተለ የሚገኝ አንድ ታዳጊ ስለ ራሱ እንዲህ ሲል አጫውቶኝ ነበር የትምህርት ውጤቴ በጣም ዝቅተኛ ነው የማስታወስ ችሎታዬም ዝቅ ያለ ነው ችግሬ ምን እንደሆነ ላውቅ አልቻልኩም የዚህ ታዳጊ ችግር በተወሰኑ መምህራኑና ተማሪዎች ላይ የነበረው የጥላቻ አመለካከት መሆኑ የገባኝ ወዲያው ነው ውስጥ ህሊናውን በመጠቀም በትምህርቱ ስኬታማ ሊሆን የሚችልበትን መንገድ ካመላከትኩት በኋላ በውስጥ ህሊና ላይ ተጽዕኖ ለማሳደር ተመራጭ በሆኑት ሰዓታት ጠዋት ከእንቅልፍ እንደነቃ ማታ ከመኝታ በፊት ራሱን ለማበረታታት እንደሚከተለው ለራሱ ይናገር ጀመር ውስጥ ህሊናዬ የትዝታና የማስታወስ ማህደር መሆኑን አውቃለሁ ከመምህራኖቼ የምሰማውን አሊያም የማገኘውን ማንኛውን ነገር አትሞ ይይዛል ምሉ የሆነ አስተውሎ አለኝ ገደብ የለሹ አስተውሎዬ ያለማቋረጥ ማንኛውንም የምፈልገውን ነገር በሙሉ በፈተና ወቅት ይገልጽልኛል መምህራኖቼንና ጓደኞቼ የሆኑትን ተማሪዎች ከልቤ ወዳቸዋለሁ ከልቤም ስኬትና መልካም ነገር ሁሉ እንዲገጥማቸው እመኝላቸዋለሁ የታዳጊ ወጣት በአሁኑ ሰዓት ቀድሞ የነበረውን የአእምሮ ነጻነት እያጣጣመ ይገኛል ውጤቱም በሁሉም ትምህርት ኤ ሆኗል
بجيجينا شياج لاي سكيتا مالمهون بجيجينا شياج دات لاي عمروه ينقروان نساش وستهل لنا هدقمو اكتا تايو موتر مهونو ناستاوس موترو باق بابو سراون اندياك كناون بمجمريا لتان نساساو ياسفل لقال يوستهل لنا ان نساش دينامو لنا ويم عمروه نو ما ننجاونم هاساب مشات ويم مثل ودوست اهلنا ماسرز يمجمرياو درجار مجا زنابله بكفتنيات امونا ممستنو عمروهن زنادرقهو باند نگر لاي اندي مست ستادرقهو ليلوج يمايربو نگروج حسابوچنا مسلوج اندايا چنا قفوتي كلا كلال ولتنياو درجا يمتشاو نگر اون سيهون مال لما جمرنو لمسالي بيت لمقزات تالمي هونال نام زنابله عمروهن بمارغاغات يميكتلون مارغاغجا لراس ست يوست اهليناي قدبيل لشاستولو دقافيه نو يمفلقون عينات بيت بمفلقو سفرا مقزات اندمبچل ياساي ينال وست اهليناي بمماك اربلت اياكي مسارت ملاش اندمبسات انياوك اللو عند قبري يارسو مريتلاي يميزراو يهلزر تمساسايون زرية بوك ايا عبزتو اندميا بك للت اندميا وك اهولو انيم بوست اهلي نايلاي يمزراو يا السابزر تمساسايون انتا اندميا كربلين بمي قباوك اللو يزيز الو تهملاش من البات غازيت الاي بوت تاماستاو كاملك بقواد دينيا تقوما عليام راس بك اتتا يمتال لمواين تبيت لتاقين تجليونال لس الو تهملاش يمتاقين يباتشو ايالي منقدو چينور اللو ዋናው ቁም ነገር ግን በውስጥ ህሊና አሰራር ስታምን መልሱ ሁሌም እንደሚመጣ ማወቅህ ነው። ምናልባት ቤት መሬት አሊያም ማንኛውም አይነት ንብረት ለመሸጥ ታስብ ይሆናል። በአንድ ወቅት ሎስ አንጀለስ የሚገኘውን ቤቴን የሸጥኩበትን መንገድ ነገርኳቸው። ብዙዎቹ የነገርኳቸውን ዘዴ ተጠቅመው ፈጣንና አስገራሚ ውጤት ነበር ያገኙት። ከቤቴ ፊት ለፊት በባለቤቱ የሚሸጥ የሚል ምልክት አኖርኩኝ። በማግስቱ ምሽት ወደ መኝታዬ ሳመራ ቤትን ከሸጥከ በኋላ ምን ታደርጋለህ? ስል ራሴን ጠየቅኩት። ለራሴ ጥያቄም ምላሽ ከሰጠው በኋላ እንዲህ አልኩኝ። ያንን ምልክት ነቅዬ ወደ ጋራጁ ወረወረዋለሁ። በአይነ ህሊናዬም ቤቱ እንደሚሸጥ የሚያመላክተውን ማስታወቂያ ነቅዬ ጋራጁ ውስጥ ሰወረውረውና ከእንግዲህ ወዲያ አታስፈልገኝም ስለው ታየኝ። የሐሳቤ ከመፈጸሙ የተነሳ ውስጣዊ እርካታ ተሰማኝ። ይህን ባለምኩ በማግስቱ አንድ ሰው ወደ እኔ ዘንድ መጥቶ አስፈላጊውን ቅድመ ክፍያ ፈጽሞ ይህን የይሸጣል ምልክት አንሳው ሲላዘዘኝ እኔም ጊዜ ሳላጠፋ ምልክቱን ነቅዬ ወደ ጋራጅ ወሰድኩት። ውጫዊው ተግባር ውስጣዊውን ሐሳብ አረጋገጠው። በዚህ ረገድ ምንም አይነት አዲስ ነገር የለም። ይህ አዲስ ወይም እንግዳ ነገር አይደለም። ውጫዊ ተግባሮች የውስጣዊ መገለጫዎች ናቸው። በውስጥ ህሊና ላይ የታተመው ምስል በነባራዊ ህይወት ይንጸባረቃል። ውጫዊው የውስጣዊው መስታወት ነው። ውጫዊው ተግባር የውስጣዊው ትዕዛዝ ውጤት ነው። ቤት ንብረትን ለመሸጥ የሚያገለግል ሌላም ዘዴ አለ። እንደሚከተለው ለራስህ ማረጋጋጫ ስጥ። ይህ ገዢ ስህተት በማይፈጽመው ውስጥ ህሊናዬ ወደ እኔ የተላከ ነው። የገዢ ምናልባት በርካታ ቤቶችን ተመልክቶ ሊሆን ይችላል። ነገር ግን የሚፈልገው ብቸኛው ቤት የኔ ነው። ገዢውም ትክክለኛ ገዢ ነው። ጊዜውም ትክክለኛ ጊዜ ነው። የሸጥኩበት ዋጋም ትክክለኛ ዋጋ ነው። በውስጥ ህሊናዬ ውስጥ ያለው ረቂቅ ኃይል ሁለታችንን ለማገናኘት እየሰራ መሆኑ ይታወቀኛል። ሁሌም ቢሆን አንተ የምትፈልገውን ነገር እርሱ አንተን እየፈለገህ መሆኑን አስታውስ። ማንኛውንም ነገር ለመሸጥ ስታስብ ሁሌም ገዢ አለ። የውስጥ ህሊናህን ኃይል በመጠቀም አእምሮህን ከማንኛውም የፉክክር ስጋቶች ነጻ ልታወጣው ትችላለህ። የፈለገችውን በማግኘት ስኬታማ የሆነችው በመሰጣቸው ትምርታዊ ጉባኤዎች ላይ የምትሳተፍ አንዲት ወጣት አለች። እኔ ትምርት ከመሰጥበት ስፍራ ለመድረስ 3 አውቶቡሶችን መጠቀም ግድ ይላታል። በአንደኛው የትምርት ክፍለ ጊዜ መኪና እንዲኖረው ጽኑ ፍላጎት የነበረው ወጣት የሚፈልገውን አይነት መኪና እንዴት ሊያገኝ እንደቻለ አስረድቼ ነበር። ይህን የሰማችው ወጣት ቤቷ ስትመለስ የተናገርኩትን በተግባር ሞከረችው።
የኔን ምክር እንዴት ተግባራዊ እንዳደረገችውና መኪና እንዴት ልታገኝ እንደቻለች የሚገልጸውን ለኔ የጻፈችውን ደብዳቤ በፈቃዷ በዚህ መጽሐፍ ላይ አካትቻለሁ። የሚከተለውን ይመስላል። የተወደድክ ዶክተር መርፊ አንተ በምትሰጣቸው ትምህርታዊ ፕሮግራሞች ላይ ለመገኘት የሚያስችለኝን ካዲላክ